ودي هي تيفي تكتاتايوچ አሁን የምንገኘው በጉለሌ ጽዋት ማዕከል ነው ይህ ከጉለሌ ጽዋት ማዕከል የሚተላለፍ በህይወት ቲቪ የሙሉ ጊዜ አገልግሎት የተዘጋጀ ልዩ የበዓል ዝግጅት ነው በዚህ ስፍራ ብዙ ቁም ነገር አዘል ቆይታ እናደርጋለን በርካታ ነገሮችን እናነሳለን በመጀመሪያ ስለምንገኝበት ስለዚህ ውብ አካባቢ በተፈጥሮ ጅግ ወደ ታደለ አካባቢ ነው የመጣነው እስቲ ህይወት ቲቪ ከሙሉ ጊዜ አገልግሎት ጋር ልዩ የበዓል ዝግጅቱን ያዘጋጀበት የጉለሌ ጽዋት ማዕከል አጠቃላይ መረጃዎችን እንሰጣቸዋለን ይህ በአገራችን በአይነቱ የመጀመሪያ የሆነ ቦታኒክ ጋርደን ነው በአዲስ አበባ አስተዳደርና በአዲስ አበባ ዩኒቨርሲቲ የጋራ ጥምረት ከአመታት በፊት ይፋ የሆነ ነው ይሄንን አካባቢ ደግሞ በእንዲህ አይነት መልኩ ለማደራጀት የ30 አመታት ጥናት ተደርጓልና ይሄን ብናየው እንዲው በዋዛ የመጣ ነገር አይደለም ባሁን ወቅት ይሄ አካባቢ ለ አካባቢ ጥበቃ ለጥናትና ምርምር ለትምርትና ኢኮቱሪዝም እንቅስቃሴዎች አገልግሎት እየሰጠ የሚገኝ አካባቢ ነው እንግዲህ ከፍታውን ስናይ የአዲስ አበባ ከተማ እንደዚህ ያሸብርቃ ከጀርባችን ትታያለች 1870 ሜትር ከባህር ወለል በላይ ከፍታ አለው አመታዊ የዝናብ መጠኑ 1240 ሚሊሜትር ነው የተለያዩ አገር በቀል ዛፎች እጽዋትና እንስሳት ይገኙበታል እንግዲህ አብረን ቆይታ እናደርገው ይህም በመሰለ ውብ ስፍራ ነው እንግዶቼ ያለልም የሥራ ባልደረቦቼ ጓደኞቼ እንኳን ወደዚህ መድረክ በሰላም መጣችሁ በዓሉን መስላችኋል እስቲ እንግዲህ ቀጥታ ወደ ውይይታችን እንሄዳለን ራሳችንና የሥራ ድርሻችንን እንዲሁም ደግሞ ወደ ህይወት ቲቪ የመጣንበትን አጋጣሚ በማስተዋወቅ እንጀምራለን እስካሁን ድረስ የፕሮግራሙ ዳይሬክተር ሆኖ የሚዲያ ክፍሉ ዳይሬክተር ሆኖ ሲያገለግል ከቆየው ከወንድማችን ከዳግማይ ውቤ ጀምራለሁ እኔ አስተዋወቅኩ መሰለኝ እንግዲህ አብረን ስላለን ራሳችንን የሥራ ድርሻችንና ወደ ህይወት ቲቪ የመጣንበትን አጋጣሚ ዳጊ ጀምርልን አስቀድሜ መላ ተመልካቾቻችንን እንኳን አደረሳችሁ መልካም በዓል በማለት መጀመር ፈልጋለሁ እንግዲህ ራሴ ለማስተዋወቅ ያክል ዳግማዊ ውቤ እባላለሁ በዚህ የኢትዮጵያ ቃለ ህይወት ሚዲያ አገልግሎት ክፍል ውስጥ የህይወት ቲቪ አስተባባሪ በመሆን ሳገለግል ቆይቻለሁ የመጣህበትን አጋጣሚ ለተባለው እንግዲህ በአመዛኙ የመሪዎች ድጋፍ እና ደግሞ ጥያቄ በቀረበበት ላይ ተንተርሶ ነው ወደዚህ አገልግሎት ለመጣ የቻልኩት አስቀድሞ የደቀ መዝሙር መምሪያ ውስጥ በስልጣን አስተባባሪነት ሳገለግል ቆይቼ ነበር እንግዲህ መሪዎች ደግሞ በውስጥ ያለውን ሸክም አይተው ያንንም ገልጸውልኝ ወደዚህ አገልግሎት እንድመጣ በቀረበልኝ ጥሪ መሰረት ወደ አገልግሎቱ መምጣት ይያለው ማለት ነው እኔ ስሜ ዳይስ ጃራ ይባላል የዚህ ሚዲያ አገልግሎት ውስጥ በፕሮዳክሽን ማናጀርነት ያገለግልኩ ነው የምገኘው እዚህ የመጣሁበትኝ አጋጣሚ ደግሞ ድርጅቱ በሚፈልገው ክፍት የሥራ ቦታ ላይ ተወዳድሬ ነበር ከዛ በፊት የተለያዩ ቦታዎች ላይ ሰራ ነበር ግን የቸርች ሚዲያዎች ላይ አልነበረም የምሰራው ሶ እዚህ በመምጣቴ በጣም ደስተኛ ነኝ ይሄን ነው የሚመስለው እሺ እኔ ለምለም ተክሉ እባላለሁ በህይወት ቲቪ ውስጥ በቪዲዮ ኤዲተርነት አገለግላለሁ ያው በቃለዮቷና ጽፈት ቤት ውስጥ በስነ ጽሁፍና ኮሙኒኬሽን ውስጥ የማተም ቀረጻና ክትትል ላይ ሁለት አመት ምናምን ሰርቼ ነበር ከዛ ያው በቪዲዮ ኤዲተር ስለተማርኩኝና ተወዳድሬ ህይወት ቲቪ ሲከፈት ወደ ህይወት ቲቪ ሙቭ አድርጌያለሁ ማለት ነው በዚህ መልክ ነው ወደ ህይወት ቲቪ መጣሁት እኔ ጽጌሬዳ ለሞባላለሁኝ በህይወት ቲቪ ውስጥ በቪዲዮ ኤዲተርነትና በተለያዩ ስራዎች ሰራለሁኝ የሶስት ልጆች እናት ነኝ ከዛ በተረፈ ደግሞ ወደ ህይወት ቲቪ የመጣሁበት ትልቁ አጋጣሚ የነበረው ያው የእግዚአብሔር ጊዜ ነው ብዬ ነው ማምነው በመጀመሪያ ያ የጾም ጸሎት ጊዜ ላይ በነበርኩበት ጊዜ እግዚአብሔር በዛ መንገድ ውስጥ እንዲህ አይነት ስራዎች እድሎች መጡ ስለዚህ በዛ አጋጣሚ ውስጥ በህይወት ቴሌቪዥን ለመቀጠር ቻልኩ ማለት ነው ስሜ ጸጋዬ ጊዮርጊስ ይባላል በህይወት ቲቪ ውስጥ በካሜራ ኦፕሬተርነት አገለግላለሁ የአንድ ልጅ አባት ነኝ ወደ ህይወት ቲቪ የመጣሁበት አጋጣሚ በፊትም እዚህ ስራ ላይ ስለነበርኩ በመሪዎች ጥሪ ነው ወደዚህ የመጣሁት እና ይሄን ይመስላል እንግዲህ እኔ እናንተን ጥያቄ ጠይቄ እንዳልቀር ሽመልስ አይሌ ይባላለሁ እኔም በዚሁ በ
ኢትዮጵያ ቃለ ሕይወት ቤተክርስቲያን ዋናው ጽፈት ቤት ውስጥ በኮሙኒኬሽን እና ስነ ጽሑፍ መምሪያ የስነ ጽሑፍ ስራዎች አስተባባሪ ሆኜ ስሰራ ቆይቻለሁ። ከዚው ወደዚው ነው የመጣውትና ያው የተያዙ ናቸው ሁለቱም ክፍሎች። ከዛ ወደ ሚዲያ መጥቻለሁ በፕሮግራም ማኔጀርነት በመስራት ላይ እገኛለሁ። እሺ አመሰግናለሁ። እንግዲህ ሰሞኑን የባል ቀረጻ ላይ ነበር ሩጫ ነበርና በያግጣጫው ተበታትነን እንዴት ነበር የባሉ መንፈስ የሥራውን መንፈስ እንግዲህ ከዚም ከዛም ይያልን እናወራለን። ከፕሮዳክሽን ማኔጀራችን ከዳዊት ጃራ ልጀምር። የባል ቀረጻና የባል ፕሮዳክሽን አጠቃላይ በጣም ከባድ ነው። የባለታ ቁጭ ብለን እንደምናየው አይደለም 30 ደቂቃ ፕሮግራም ለመስራት። አንዳንድ ቀረጻዎች በብዛት ደግሞ የባል ቀረጻዎች ሲሆኑ አውትዶር ነው የሚሆኑት አብዛኞቹ። መስክ መከድ አለበት። በትራንስፖርት ደክመን ነው እዛ ምንደርሰው አድካሚ ጉዞ ስለሚሆን በብዛት። ከዛኛው ባለፈ እዛ ከደረስን በኋላ ሴታፕ መሰራት አለበት ለቀረጻ። ኢንተርቪው ለመደረግ የሚመጡት ሰዎች ከዚህ በፊት ምናልባት የካሜራ ኤክስፒሪየንስ ላይኖራቸው ይችላል። ስለዚህ እነሱን ማስለመድ አለብን። የተወሰነ ደቂቃ ሪሄርስ እንዲያደርጉን ፈቅደላቸዋለን። እና ይሄ 30 ደቂቃ ለመስራት ረጅም ፕሮሰስ አለው። እና ብዙ ሰው ፕሮዳክሽን የሚመስለው እንትን ነው በቃ ኢንዶሚ እንደመቀቀል የሆነ ግዝት ኢንስታንት ኑድልስ ገዝተን ከቤት ከዛ ውሃ ውስጥ ነክረን እንደምናወጣው እንደዛ አይደለም። 30 ደቂቃዋን ለመስራት በጣም ብዙ ድካም የብዙ ሰዎች እጅ ውስጥ ይገባል ያ ነገር። ብዙ ሰው የነካው ነገር ደግሞ ሲሆን ቆንጆም ይሆናል፣ ግን ጥንቃቄም ደግሞ በዛው ልክ ይፈልጋል። እና የህይወት ቲቪ ደግሞ እንደሚታወቀው በጅማሮ ላይ ያለ ቲቪ ነው። እንደሌላ ቲቪ ፕሮዳክሽኖች በጣም ብዙ ስታፍ ያለው አይደለም። ግን እግዚአብሔር በጣም እየረዳን በጣም ብዙ ነገሮችን ከቨር እየተደረጉ ሲታለፉ እያየን ያለ ነው። ኢቨን ሌላ የክርስቲያን ሚዲያ ውስጥ የሚሰሩ ሰዎች እንኳን መጥተው ስቱዲዮ ለመጎብኘትም ባይኒንስ በመጡበት ሰዓት የምናወራቸው ነገሮች አሉ። አንደኛው ምን ያህል ስታፍ እንዳለን ትገምታላችሁ ስንላቸው 30 40 ሰው ስታፍ ያለው አይነት ቲቪ ኤክስፔክት ይደረጋል። ግን በጣም በሚያስቅና በጣም በሚገርም ሁኔታ በዚህ ስታፍ ነው ይሄ ሁሉ ነገር የሚሰራውና ኦልሞስት የ24 ሰዓት ቲቪ ቻናል ይዘን በዚህኛው ስታፍ ብቻ ትልቅ ነገር መስራት እግዚአብሔር አብሮነት ከሌለበት በጣም ከባድ ነው። ግን በዛኛው ውስጥ እግዚአብሔርን አቅም እግዚአብሔርን ጉልበት እያየን ያለ ነው። እግዚአብሔር እየረዳን ደግሞ አዳዲስ ስታፎች አዳዲስ ቮለንቲርስ እየመጡ ነው ያሉት ወደኛ። እግዚአብሔር በጣም እያበዛን እያሰፋን ይገኛል። የባል ፕሮዳክሽን በጣም አድካሚ እንደሆነ እንዲታወቅ እንፈልጋለን። የባል ብቻ ሳይሆን አጠቃላይ ፕሮዳክሽን በጣም አድካሚ ነው። አይደለም እሱ 11 12 ደቂቃ የምትሆኗን ዜና ለመስራት የሚታየው ሀስል በጣም ብዙ ነው። እና አይ ቲንክ ሁላችንም ፊታችን አዲስ አይደለም። ዜና በማንበብ እንገባለን፣ በማስታወቂያ ላይ ድምጻችንን ትሰሙታላችሁ። ያለው ነገር በጣም ብዙ ስለሆነ ማለት ነው፣ ስራው ብዙ ሰው ስለሚፈልግ በዛኛው መሃል አልፎ ነውና ምናልባት ቲቪ ላይም በምታዩዋቸው አንዳንድ ልክ ያልሆኑ ነገሮች የተዘለሉ መቆረጥ የኖረባቸው ግን ያልተቆረጡ የተዘለሉ ነገሮች እንደ አጋጣሚ ሊያልፉ ስለሚችሉ በዚሁ አጋጣሚ ተመልካቾቻችን በአዲስ ዓመት በአዲስ መንፈስ በይቅርታ እንዲታለፉ ምናልባት ደግሞ እኛም ሳናቅ ደግሞ የበደልናቸውም ሰዎች ካሉ ምናልባት በዚሁ ይቅርታ እንጠይቃለን። በአጠቃላይ ፕሮዳክሽን ትንሽ ከበድ ይላል፣ ግን እግዚአብሔር በጣም እየረዳን እዚህ ደርሰናል ማለት ነው። እሺ ያው የዋዜማ ስራ በጣም ስራ ይበዛል ምናምን ብዙ ቀረጻ ስለሚኖር ያው እያመሸ የምንሰራባቸው ጊዜያቶች በጣም ብዙ ናቸው። የሚያድሩ አሉ። በተለይ ዴቭ በጣም ብዙ ጊዜ እያደረ ነው የሚሰራው ምናምን። እኛ እንኳን ያው እናመሽና እንሄዳለን፣ ግን ማምሸቱ አለ። ከዛ ደግሞ ሌሊት መግባት አለ። ራይድ ይዘን ምናምን 9 ሰዓት ምናምን ገብተን እናቃለን። እና በጣም ነው ስራ የሚበዛው። ያው ቻሌንጁ ብዙ ነው፣ ግን ያው አልቆ ቲቪ ላይ ሲታይ አይመስልም። በሆነ ደቂቃ የሰላሳ ደቂቃ ስራ ለመስራት ሜቢ ረጅም ሰዓት ሊፈጅ ይችላል። እና ሰው የሚያየው የሰላሳውን ደቂቃ ስራ ብቻ ነው ቁጭ ብሎ በሰላሳ ደቂቃ ውስጥ አይቶ ስላለቀ በሰላሳ ደቂቃ ውስጥ ተሰርቶ የሚያልቅ ስራ ነው የሚመስለው፣ ግን እንደዛ አይደለም። ሲቀረጽም በጣም ብዙ ቻሌንጅ አለው። ከዛ ደግሞ ኤዲተር ላይ በጣም በቃ እሱ ይብሳል በጣም። እያንዳንዱን ስህተት መልቀም አለ። ስህተት ቢገኝ ያው ኤዲተር ነው የሚወቀሰው ምናምን በሚለው ለቲቪውም ስም ብቻ። ያው ቻሌንጁ ብዙ ነው እና ሁሉም እንደ የራሱ ብቻ የራሱ የሆነ ሸክም አለበት። እና ግን ያው በዚህ ሁሉ ውስጥ እግዚአብሔርን ክንድ እናያለን። በጣም እግዚአብሔር ሲረዳን ሞገስ ሰጠን እና ፋይናሊ እኛም ቤታችን ቁጭ ብለን ስናየው በጣም በቃ ልክ እናንተ የሚሰማችሁ ስሜት እኛንም ይሰማናል። ደስ ብሎን ነው የምናየው። ከኋላ ያለው ልፋት ሁሉ ይረሳል ማለት ነው። ልክ እናት አምጣ ወልዳ
ልጇን ስታይ መጧን እንደምትረሳ እንደዛው ያው ስራው ይረሳና ደስ ይለናል እና እግዚአብሔር ግን በጣም ይረዳን የባል ዝግጅቶችን በማዘጋጀት ረጅም ጊዜ ፈሽተናል ያ ማለት ግን አሁን ላይ ውጤቶቹ ስናያቸው እጅግ በጣም አስደስቶናል ከዚህ በፊት ደግሞ የነበረንም ኤክስፒሪየንስ ነበር ብዙ ጊዜ ቲቪ ላይ ሲቀርቡ ፕሮግራሞች ሰዎች የማይረዱት ነገር ነበር ማለት ቶሎ ወዲያው ተቀርጾ ወዲያው ኤዲት ተደርጎ የሚደረግ ይመስላቸዋል ግን ያው ያ ብቻ ሳይሆን ቻሌንጁ እጅግ በጣም ብዙ ነው ከኤዲቲንግ ጀምሮ ከቀረጻ ጀምሮ ተለያዩ ምንሰራቸው ስራዎች አሉ አንዳንድ ጊዜ ያመሸን እንወጣለን ምክንያቱም በጊዜው መድረስ ስላለበት ማለት ነውና ትንሽ ቻሌንጁ ብዙ ነው ግን ያው እንደዛም ሆኖ እግዚአብሔር ይረዳል እንግዲህ አለን ማለት ነው አዎ ልክ ነው የቲቪ ፕሮዳክሽን በጣም አይ ቲንክ ካሪላም ፕሮዳክሽን የባሰ በጣም ከባድ ነው ቀረጻውም ይከብዳል ምክንያቱም ሰዎች አንዳንዴ ሰዎች ሲመጡ ስለ ቀረጻም የማያውቁ ሰዎች አሉና አንዳንዴ ስንቀርጻቸው አንገታቸውን አቀርቅረው የሚጨርሱ ይኖራሉና ያን ሁሉ ማኔጅ ማድረግ ስለሚጠበቅብን ቀረጻ ላይ ሲገቡ ያው ቦታው ላይ ዳይሬክተር ቢኖር ዳይሬክተር እንዲያደርጉ በዚህ ውጡ አንገታችሁን ቀና አድርጉ ድምጻችሁን ጨምሩ ምናምን ብሎ ያዛል ግን ካሜራ ጋር በትንሽ ስታፍ ደሞ ሲሰራ ብዙ ነገሩን አሁን ለምሳሌ ካሜራ ስትነጋ ዳይሬክተር ትሆናለህ ኤዲተር ትሆናለህ ከዛ ደሞ ላይት ትሆናለህ ሳውንድም ትሰራለና አራት ስራ በአንድ ሰው መስራት ከባድ ነውና ሰዎች ቀና ብላችሁ ወደ ካሜራ ያያያችሁ ስበኩ አስተምሩ ስትላችሁ አይ ንቁ ካሜራ ስለምፈራ ነው ይላል ያ ነገር ባለበት ሁሉ የባል ደሞ ነገር ሲጀመር በጣም ከባድ ነው እኛ የውጪ ቀረጻ ልንቀርጽ ስንወጣ በጣም ሰዎች ግር ብለው ይሰበሰባሉ ካሜራ አይተው ማያውቁ አይነት ነገር የሆነ አንዳንዴ አጓጉል የሆነ ነገር ከካሜራ ከሚጠየቀው ሰው ጀርባ ሲሰራ ልታይ ትችላለህና የመንገድ ላይ ቀረጻ የባል ቀረጻ በተለይ ደግሞ ከባድ ነው በተለይ አሁን ባለፈው በዓል ላይ የነበረው ቀረጻ ከጆሲ ጋር የነበረን ከበሬ ጋር ሰጣ ገባ ከባድ ነበርና ያቺን ቀን ወጪ ማረሳትና ብቻ ግን የባል ቀረጻ ከባድ ነው በተለይ አሁን የምናቃቸው ትልልቅ ፕሮዳክሽን የሚባሉ አሉ የክርስቲያን ቻናሎችም ሆኑ የዓለማዊ ቻናሎች ምን ያህል ሰው ይዘው እንደሚንቀሳቀሱ ምን ያህል ካሜራ ይዘው እንደሚንቀሳቀሱ በደንብ እናቃለን እኛ ጋር ግን ሲመጣ እየተሰራ ያለው እዚህ ጋር ባለው ስታፍ ብቻ ነው እና ሰው የሚያቀድም ዴፍሲ ነገር ሰው ትንሽዬ ነገር ለመስራት በቃ ምን ደሞ እቺን ቀርጾ አስተላልፉ በቃ ምናምን ሊል ይችላል ግን የምንሰራው በጣም ከባድ ስራ ነው የአንድ ደቂቃ ቀረጻ ለመቅረጽ ከአምስት ከስድስት በላይ የሆነ እንትልን ፈጅ እንችላለንና ያ ያለና ከባድ ነው የባል ስራ ከባድ ነው በጣም እንግዲህ የባል ቀረጻን በተመለከተ በአመዛኙ አብዛኛው ነገር መናገር የሚችሉ ቴክኒካል ስራዎቹ ላይ ያሉ ባልደረቦቼ ናቸውና እነሱ የሚገጥማቸው አብዛኛው ነገር እኔ ይገጥሞኛል ማለት አልችልም ግን አድካሚነቱን ግን በደንብ መመስከር እችላለሁ በጣም አድካሚ ስራ ነው ብዙ ሰዎች የማይረዱት የምንለው አይነት በጣም ብዙ ጣውረድ ያለው እንደሆነ ይሄን በትክክል መናገር እችላለሁ ምናልባት በኮርዲኔሽን ደረጃ ያው በሐላፊነት ስትቀመጥ ቀድመ የምታቀደው ነገር ይኖራል አዳራሽ ማስያዝ ሊሆን ይችላል ወይም ቃዎች መከራየት ይሆናል ሰዎችን ማስተዋወስ ደውለ መቅጠር የመሳሰሉ ሌሎችን በርካታ እንደዚህ አይነት የማስተባበር ስራዎች ራሱ ቀላል አይደለም በዚህም ደረጃ አድካሚ ሆኖ ሊጠቀስ የሚችል ይመስለኛል ከዚህ በተጨማሪ ደግሞ ኃላፊነት ወስደ ቃዎች እንዲመለሱ ልታደርግ ትችላለ አንዳንድ ሰዎችን የምትመድብበት ቦታ በትክክል መሸፈኑን ማረጋጋት ሊኖርብ ይችላል እና አንዳንድ ጊዜ መልቲታስኪንግ የምትለምደው እዛ ነውና ከቤተሰብ ወጥቶ ወይም ርቆ ባልን በስራ ቦታ ማክበር የለመድኩት እዚህ ከገባው ወዲህ ነው ማለት የምችልበት ይመስለኛል የስራ ባልደረቦቼ ጓደኞቼ ከተናገሩት ውጪ ብዙም የምጨምረው ነገር የለም ዛሬ ጠያቂም መላሽም ሆኛለሁና አሁን መላሽ ሆኜ እመጣለሁ በቅድሚያ በጣም የሚገርመኝ ነገር እግዚአብሔር ለዚህ አገልግሎት በጣም ኤነርጀቲክ የሆኑ እነዚህን የመሰሉ ወጣቶችን መስጠቱ ነው የሚገርም አስታውሳለሁ ባለፈው ፋሲካ የፋሲካን የባል ቀረጻ ስናዘጋጅ
በሁሉ ማቅጣጫ እየተላኩ ነበርና ስቱዲዮ ውስጥ ስሊፒንግ ባጋይቼ እዚህ ማደር ጀመረ ሰው አለ ወይ ብዬ ሁሉ ጠይቄያለሁ እና ዴቪ አድር ነበር ሌላው በጣም ማስተውሰው ሚገርማቹ ውድ ተመልካቾቻችን ሁላችንም በፋሲካ በገና በአዲስ አመት በየቤት ሆነን ከቤተሰብ ጋር ሴሌብሬት እናረጋለን የኛ አገልጋዮች ያለፈውን ፋሲካ እሁድ ጠዋት ራሱ ስቱዲዮ የነበሩበትን ጊዜ በጣም አስተውሳለሁና በጣም ከባድ መሆኑን በዛና ያለን ግን በዚህ ውስጥ ደግሞ ደስ እየተሰኘን ቀደም እህቴ ብላለች በጥሩ ሁኔታ ያለ ምንም ቅሬታ ያለ ፊት መጨማደድ የሚሰራበት ሂደት አለ እንግዲህ ወደሚቀጥለው ጥያቄ እሄዳለሁ የሚቀጥለው ጥያቄ ትንሽ ከሚዲያ ጋር የተያዘ ነው እንደው ለሚዲያ አገልግሎት ይሄ የሚዲያ አገልግሎት ለወንጌል ያለው እገዛ ምንድነው አሁን ሰዎች ሚዲያ ከመአይት ባሻገር ሚዲያው ለወንጌል ስርጭት ምን አይነት እገዛ ያደረገ እንደሚገኝ ያላቸውን ግንዛቤ አሰስ ማድረግ ያስፈልጋልና ይሄንን ከዳጊ ጀምራለሁኝ ሞሮፍ የሚዲያ አገልግሎት ለወንጌል ስርጭት ለነፍሳት መዳን ያለው እገዛ እንዴት ይገለጻል ሚዲያ እንደሚታወቀው በጣም ዘመናዊ ሆነ ባጭር ጊዜ ውስጥ ዓለምን እንኳን መድረስ የሚቻልበት ትልቅ ድል ነው እግዚአብሔር ለቤተ ክርስቲያን የሰጠው ድል እንደሆነ የማምንበት ነውና ለወንጌል የሚያበረክተው ትልቁ አስተዋጽኦ ብዬ የማምነው ቁጠባ ነው ብዬ አምናለሁ እንግዲህ የምን ቁጠባ ካላችሁኝ ጊዜ ይቆጥብልናል ባጀት ይቆጥብልናል የሰው ኃይል ይቆጥብልናል በጣም ብዙ ነገሮችን ነው ቆጥቦ ግን ደግሞ ፕሮዳክሽን ላይ ዝግጅት ላይ የቆጠበው ነገር ግን በሚለቀቅበት ጊዜ ያለ መሰሰት በየትልልቅ ቦታዎች እኛ እንኳን በአካል እንደርሳቸው ወደማን ይችላልቸው ቦታዎች የሚሄድበት አቅም አለው ጉልበት አለው ስለዚህ ወንጌል እኛ መግባት ማንችልባቸው ቦታዎች በካሜራ ማካኝነት ይገባል እንደማለት ነው ብዙ ሰዎች አረብ ሀገር እንደሚመለከቱን አሁን እኛ እናቅ ይሆናል ግን ይገርማችሁ ምስክርነቶች ይመጣሉ ቅርብ ጊዜ ጸልዩልን ብለው የደወሉልንን ሰዎች አስታውሳለሁ ስልኮትን ከስክሪን አግኝቼ ነው ባርኮ የደወሉልን እንደው ትንሽ ከታገሳችሁን ማይመች ቦታ ላይ ሆኜ ነው ግድ የለም በቃ መኪናውን ጥጋስ ይዞን ቢሆን የሚባል ነገር ሁሉ ይገጥማልና ከአደባባይ ወጣ ብለህ ቆመት ጸልይላቸዋለሁ ሌሎችም የማማከር ጥያቄዎች ይቀርባሉ ጌታን ለመቀበል ፍላጎት እንዳላቸው ግን ባለቤቶቻቸው እንደሚፈሩ ይሄን እንዴት መፍታት እንዳለባቸው ምክር ይጠይቃሉ ሌሎችም አይነት ጥሩ ጥሩ ምትላቸውን የወንጌልን ኃይል የምታይባቸው ነገሮች በእንደዚህ አይነት ፕሮዳክሽን ነው ተሰርቶ በአለም ዙሪያ ሁሉ ከሀገር ውጪ በሄድክበት ራሱ ሰዎች ይነግሩሃል እዛ ይገጥመኛል ብለህ ማታስበው አይነት ምስክርነት ካየም በኋላ እንደዚህ ሆነ ብለው ሁሉ ይነግሩሃል እኔ እናቴ ቤት ለጉብኝት በሄድኩበት በጌታ ያልሆኑ ትልቅ ሴት አንተና አይደል ባለፈው ያየሁት ነው አይደለም እያልኩ ሁሉ ብለው ያሉበትን አስተውሳለሁና ምንድነው ሚዲያ የመቆጠብ ዝግጅት ይኖራል ግን ደግሞ ያለ መሰሰት ደግሞ መስጠት አቅም አለውና በዚህ ጌታን በጣም አመሰግናለሁ ሚዲያ ለወንጌል ያለውን እንትን ማስረዳትም ይጣበቅብን አይመስለኝም ምክንያቱም አሁን ላይ ቤተክርስቲያንም የዚህ አቅም ገብቷት ይመስለኛል እንደዚህ አይነት ትላልቅ ኢንቨስትመንቶችን ትላልቅ ገንዘቦች ነው ፈሰስ የሚደረጉትና ግን በዚህ በሚደረጋው የሚሽን ሩጫ ላይ አይ ቲንክ ከባድ የሚያደርገው አንድ ቦታዎች ተደራሽ አይደሉም ኢቭን ኢትዮጵያ ውስጥ እንኳን ብንመለከት ሰዎች ሊገቡባቸው የማይችሉባቸው አይነት አካባቢዎች አሉ እነዛ አይነት አካባቢዎች ውስጥ ቴሌቪዥን ካለ ይደረሳል ስልክ ካለ ይደረሳል ስለዚህ በብዙ ለመሮጥ በብዙ ቦታ ለመገኘት በአንድ ጊዜ ብዙ ነፍሳትን ለመድረስ ሚዲያ ትልቅ ሮል አለው ይሄንንም ሮል ደግሞ ቤተክርስቲያን በደንብ የተገነዘበች ይመስለኛል በተለይ ደግሞ ሜንስትሪም ቸርቾች ወደዚህ ነገር እንዲመጡ በደንብ ይበረታታል ብዙ ምእመንም ስላላቸው እና ብዙ አቅምም ደግሞ እንዳላቸው ስለሚታመን ወደዚህ እንዲገቡ በብዙኛም እንደግፋለን እንመክራለን እና ሚዲያ በጣም አቅም አለው ማለት ነው ሚዲያ ከወንጌል አንጻር ያለው ትልቅ ጠቀሜታ እጅግ በጣም ብዙ ነው ለምን ቢባል እኔም ራሴ ባጋጣሚዎች የተለያዩ ቦታ ሲሄድ
بقيت على هونو نجار جن يعني تي في من ملكة تو بزوسو تشجعت بونيا ميسات وتم تلقو نجارات شو بينور نزي ميديا على كميج أو تسويج تجربت عن تلي يلا شو يميلو كومنت وتشن سامت شالوين لمن بيبان يهون اللهاري درج اللهال نزي بتشاسه هون ونتين عايز زابير قال بتككل كتش بلو بيتها شو يمي ماروبت كزام باللفة دقمو كزابير قال جار يلا شون اتتشمنت يميات أنا كروبت عنده هنا جمر إن يا ميديا لا إن دميت توقع تلاقي يسوي شغلة جلالو بتلاقي يبو تامدقمو يا وانجيل بتلفزيون مكنيات يتلاقي اللي فعل مالت ناس لذي إن يا إيطاليا قالي ود تلفزيون كذي هانسار جيك بات عم بزورول يتجعو تشنو بيجي نمامنو يتلاقي يو يجت أركفلو تشم جمر هيدان باين بتجزي عند ساولا يمي بالكتماوست جيتاني ما تاج نجرجن بيتواوست أقرب بيتوست دزي تلفزيون كفتا يا يوبت جزيلاي بتام غرموني الناس تأيك أتمنى على شيء كتلا يو نبيات وتشيلك أنس إيهن تلفزيون كفت شيء ساي الجيك بتام دسيلاي نال قال يجزابير قال من عنده هنا ما رأي له يا ليش نبرنا تدر راش النتاجن الجيك بتام تلقناه سلزي إيهن لم تملك توسويت شيء من الناس اللي فو ملك نو عبرنا النسرة يجزابير منجست بتلك ونيتا الناس فا نمالت ودارلو مالت ዲጂታል ሚዲያ ለወንጌል አገልግሎት ያለው ጠቀሜታ በጣም ትልቅ ነው ብዬ ነው ማምነው እኔ ማለት አይ ቲንክ ያውንም ወጣቱም አብዛኛው ሰው ስልኩ ላይ ዩቲዩብ ላይ ጊዜ ያጠፋል ቲቪ ላይ በተለይ ወጣቱ በቃ የሚታየ ነገር በጣም ይወዳል ለዳ ወንጌልን እንደዚህ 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 ብለ ከመትነግራው ከመያነበው ይልቅ ሰው በቀላሉ የሚታየ ነገር በጣም ይቀሏልና ሰው አብዛኛውን ማየት ስለሚወድ ወንጌልን በቀላሉ ለሰዎች በሚገባ መልኩ مناስረዳበት በተለይ ወጣቱን مناይዝበት መንገድ ነው ብያምናለሁ ስለዚህ ቤተክርስቲያን ስትነቃ ነው ይሄን የምታረጋው ለክ ጣላታውን ነክቶ ወጣቱን ለክ Facebook YouTube ምናምን በሚባል በዚህ ዲጂታል በሚባል መንገድ ወጣቱን ማጥመድ በጀመረበት ጊዜ ደግሞ ለክ ቤተክርስቲያን ስትነቃ ደግሞ ይሄን መንገድ ተጠቀማለች ብያምናለሁ እንደኔ ስለዚህ ያው በጣም ወንጌልን ቀላል በሆነ በጣም ሰፊ ቦታ መድረስ ምን ይችላልበት መንገድ ነው ብያምናለሁ በተለይ ወጣቱ ለሚያዝ ተቀማል ብያምናለሁ ጓደኞቼ ባልደረቦቼ ብለውታል ብዙ ምጨምረው ነገር የለም እንግዲህ ይሄ በተለይ ደግሞ ኦዲዮ ቪዥዋል ሲሆን ይሄ ማስ ሚዲያ ነው ማስ ሚዲያ ተመሳሳይ የሆነ አንድ መልእክት ለሚሊዮኖች በአንድ ጊዜ ማድረስ የሚያስችል ነው አቅምን ጉልበትን ይቆጥባል በተጨማሪ እልፍኛቸው ድረስ መኝታ ቤታቸው ድረስ ጊዜ ሰዓት ሳይገድበው ቀንና ሌሊት ሊገባ የሚችል ነውና በጣም ትልቅ አገልግሎት እንደሆነ ለነፍስ አደንነት ለእግዚአብሔር መንግስት መስፋት ምንም ጥያቄ የለውም እንግዲህ አብያተ ክርስቲያናት ይሄንን በአግባቡ ከያዙት ከተጠቀሙበት ጥሩ እንደሆነ አስባለሁ እንደው በዚህ ጉዳይ ላይ እንዲህ አይነት የሚዲያ ፋይዳ ማውራት ከጀመርን ላይቀር እንቀጥልበትና ባሁን ወቅት ባየር ላይ ያሉ ምናልባት ከተሳሳትኩት ታረማለሁ 9 ወይም 10 የሚሆኑ በወንጌላውያን አብያተ ክርስቲያናት ስም የተመዘገቡ የቴሌቪዥን ስርጭቶች አሉና እስቲ እንዳጠቃላይ የወንጌላውያን አብያተ ክርስቲያናት የሚዲያ አገልግሎት በተለይ ይሄ ኦዲዮ ቪዥዋሉ ዲጂታሉ የቴሌቪዥን ስርጭት ጠንካራና ደካማ ጎኖቹ ምንድናቸው ከይዘት አንጻር እንዴት ሊቃኝ ይገባል የሚለውን ነገር አሁንም ከዳጊ ጀምራለሁ እንደተባለው እነዚህ የክርስቲያን ሚዲያ ብለን የምንላቸው ትልልቅ የቲቪ ቻናሎች በአገር ውስጥም ከአገር ውጭም የሚተላለፉ መሆኑ በጣም ትልቅ እድልም ነው ጠንካራ ጎንም ነው ከዚህ መጀመር እንችላለን እንደምታውቁት ሐዋርያው ጳውሎስ ያ የሚያገኛቸውን እድሎችና መልካም አጋጣሚዎች ሁሉ ለወንጌል አላማ ይጠቀምባቸው ነበርና ክርስቲያኖች በታሪክ ውስጥ እንደምናቀው በየትኛው አጋጣሚ ያለውን መልካም እድል ለወንጌልና ለቤተክርስቲያን መታነጽ ለእግዚአብሔር ክብር የሚውል እስከመሰላቸው ድረስ ያንን ነገር በመያዝና ጥቅም ላይ በማዋል በጣም የሚመሰገኑ ናቸው ስራውት ሂስትሪ ማለት እንችላለን ብራና ሲመጣ ማተሚያ ማሽን ሲመጣ ትልልቅ መርከቦች ሲመጡ መርከቦችን ተጠቅመው ሐዋርያት ወንጌልን ያዳረሱበትን አጋጣሚ ሁሉ እናውቃለን
እንደዚህ ሆኖ እዚህ ጋር የሆነ ያለው ነገር አሁን ሽሜ እንዳለው 9ም 10ም ከዛም በላይ ብለን የምንላቸው ክርስቲያን ቻናሎች የእግዚአብሔርን ቃል መንፈሳዊ መልእክቶችን ወደ ህዝብ ጆሮና ጓዳ እንዲደርስ ከማድረግ አንጻር የሚያበረክቱት አስተዋጽኦ በራሱ ትልቅ ጠንካራ ጎን ነው ብለን ማሰብ እንችላለን። ይህ ብቻ ሳይሆን እንደምታውቁት ወንጌል በተገኘው አጋጣሚ መመስከር ያለበት እንደሆነ ስለምናምን ሰዎች በየትኛው አጋጣሚ ትራንስፖርት ላይ ሆኖ ቢሆን ምናልባትም ቀድም እንደተባለው ጸጉር ቤት ቢሆን ሬስቶራንቶች ላይ ቢሆን ወንጌልን መስማት ስላለባቸው ተብሎ ወንጌል ተኮር የሆኑ መልእክቶች መቅረባቸው ራሱን የቻለ ጥሩ ጠንካራ ጎን አርገን የምንወስደው ነገር ነው። በተመሳሳይ ግን እንዲሁ ጠንካራ ጎን ሁለት ከተጠቀስኩኝ ወደ ደካማ ጎንና መሻሻል ወዳለበት ነገር ስንመጣ ምናልባት እኔ አንዱ ደካማ ጎን ብዬ የምለው ነገር ሳንሱር የሚያደርግ አካል ዩኒፋይድ የሆነ ሁሉንም ሊመረምር የሚችል መልእክታቸውን ፈትሾ ይመጥናል ወይ አይመጥንም ወይ ማለትና ማሳለፍ ወይ መጣል የሚችል አካል አለመኖሩ እሱ እንደ አንድ ደካማ ጎን ሊጠራ ይችላል ብዬ አስባለሁ። ይሄ አንዱ ነው። ሁለተኛ ደግሞ ሚዲያ አካላት የሆኑ በሙሉ ወይም የሚዲያ ባለቤት የሆኑ ሜንስትሪም ቸርቾች ሊሆኑ ይችላሉ፣ ሚኒስትሪ ቸርቾች ሊሆኑ ይችላሉ በጋራ የሚሰሩበት እድል አለመፈጠሩ በራሱ እንደ አንድ ደካማ ጎን ሊታይ ይገባል። እንዲሁ ስብሰባዎች ላይ ይነሳልና አሁን ላይ የኢትዮጵያ ብሮድካስት ባለስልጣን ማህበር እንዲቋቋም ያስባልና እርስ በርስ እንድንተያይ ስለሚፈልግ ጭምር እስቲ ተነጋገሩ የሚባልበት እድል የተፈጠረበት ጊዜ ነውና ያ ከመሆኑ በፊት እኛ ወንጌላውያን ብሮድካስተሮች ሰብሰብ ብለን እናንተ ጋር ምን አለ እኛ ጋር የሌለ ምንልበት እድል ቢኖር አንተ ያቀረብከው ባለፈው ጥሩ ነበር ግን ይሄን ደግሞ በዚህ መልኩ ብታሻሽለው የሚባልበት እድል ቢኖር የተሻለ ይጠቅመን ነበር፣ የተሻለ ጠንካሮች ያደርገን ነበርና ይሄ በጋራ መስራት የሚባለው ነገር አለመኖሩ ትንሽ ከባድ ያደርገዋል። ምናልባት እንዲሻሻል ከመማስባቸው ነገሮች አንዱ ምንድነው የወንጌል መልእክቶችን ባላንስ አድርገን እናቀርብበት ዝግጅት ቢኖር ሁልጊዜ አንድ ሰው ላይ ብቻ ባይሆን ኦኬ ይሄ ቻናል እኮ የእንትና ብቻ ነው የሚባልበት በጌታ ያልሆኑ እንኳን ሳይቀሩ እስኪታዘቡ ድረስ አንድ ሰው ብቻውን የሚታይበት ባይሆን ይሄ አንዱ አቅጣጫ ነው። ሁለተኛ አቅጣጫ ደግሞ መልእክቶች ሁሌ የፈውስ ፕሮግራም ብቻ የሚታይበት ባይሆን መልካም ነው። እንደ ፕሮፌሽናል መስራት ስላለብን በአንድ ወቅት ምናልባት ዝማሪዎች ከቀረቡ በሌላ ወቅት ደግሞ ትምህርቶች፣ ስብከቶች፣ ቶክ ሾዎች፣ ሌሎችም አይነት ልዩ ዝግጅቶች እና የመሳሰሉትን ቁጭ ብለን ተመካክረን አቅደንበት ተሰርቶ ታይቶ ተፈትሾ ያንጻሎ ይጠቅማሎ እና ምን ይመስላል የሚለው ነገር ከታየ በኋላ በዛ አግባብ የሚቀርብበት እድል ቢኖር ጥሩ ነው ብዬ አስባለሁ። እንደሚታወቀው አሁን ላይ የቲቪ ቻናሎች በተለይ ክርስቲያን ካስርም በላይ እንሆናለን ብዬ አስባለሁ። በስም እንኳን የሚታወቁት ግን ማለት ነውና አብዛኞቹ ጋራ ያለው ጥሩ ጎኑ ምንድነው ይሄ እንዳገልግሎት መታየቱ በራሱ ሚዲያ ሰዎች ጋር ለመድረስ ወንጌልን ለማድረስ መታየቱ እሱ ጥሩ ጎኑ ይመስለኛል። ከዛኛው ባለፈ ግን ጥሩ ነገሩን ዳጊ በደንብ ስለተናገረው አይ ዶንት ቲንክ መድገሙ ያን ያህል አስፈላጊ አይሆንም። እኔ ያየሁትኝ ቴክኒካሊ የሆነ ነገር ላይ ነው ስቲል አሁን መናገር የምችለው በማቀው ወይ ሶ ቴክኒካሊ የሆነ ነገር ላይ ስንመጣ አንድ ላይ ይሄ ህብረት አድርጎ ዩኒቲን ፈጥሮ አንድ ላይ መስራቱ እሱ አለመለመዱ በእኛ በወንጌላውያን ዘንድ እሱ ትንሽ ከበድ ያደርገዋል ብዬ አስባለሁ። ምክንያቱም የምንገናኝባቸው መድረኮች በጣም ብዙ ናቸው። በተለይ ደግሞ ዜናም ከቨሬጅ ለመስጠት እንሄዳለን የተለያዩ አካባቢዎች ላይ እና ስንሄድ ቢያንስ ሁለት ወይ ሶስት ሚዲያዎች መምጣታቸው አይቀሩም ዜናም ለመስራት በተለያየ አይነት አጋጣሚ ላይ እና እዛ ጋር እንኳን የሆነ ነገሮችን ሼር አድርጎ አንድ ላይ ለመስራት ብዙም ይከብደዋል ሰው ለምን እንደሆነ አላቅም። እና እንደዚህ አይነት ነገሮችን ማስተካከል ብንችል እሱ ተደራሽነት ላይ ሞር እንድንሰራ ስለሚረዳን አንደኛው እሱ ነው። ሁለተኛው ትልቁ ይሄ የዲጂታል ሚዲያ ላይ ሲመጣ
ودفيت لمهدي كبدو على إن تقدروت يهون على بيجي مسبو لجوتشن ما بقات ميتشل ماكل إيلنم يعني بدقمو يا كريستيان ميديان للناس تمر بيت من ميتشل بيت عينة ماكل إيلنم بقطر بتعم تنشنا ميهونو تسونم يا سيميناري نو مين نسا يا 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 مكان يسوس سيميناري يا فيلمين ميديا ستاديس ديبارتمنت كفتو بتعم كونسرند هونو يسوس تعمل تمهر توتشن بمستاتي تاوك علو كزانيو يا اللفقن هي ميديا ميشنري ترينينج سينتر على منورو ودفيت الصادق مو مانو ميركبو هون مجمرون بتشايد اللم ودفيت مانو ماتو دمو مياسك اتلو هين ناقل قلو تميلو تجاك يوستي قابلنا بزين من الوقت چار توتشم يراسا تشون نگر كونتربيوت مادرق ميشلو بيتن منگر بيان ميشاتو تمرتي توتشن بمكفت وطا توتشن بمكرب ايفن كاميرا لهم ميسارو لجوتش اندى اقل قلو تراسو عيد تايجن بزو چارج كاميرا ما انو سيبال بكاس اقلو يتنج عبردار بس نسرات بيهيف مارق ما يشيل كدسن نايلي لو اينات سونو اكسبكت ميدرقونا كاميرا ما انن بله راسو راسين ستاسر دا بزا پروفيشن استنن يالوت جن ياقل اقل كونو بلا ستناقر يا قلقاوت فيتي تقرأ البزات مكياتو من داقل قلوت سلم ما يتاينا بيتا كريستيان تلك مسرات اللبات نغر هي نغر اقل قلوت اندهونة تسمتوات موزيك انيوتشن ريسبكت اندهم من نادر قندزا بيتا كريستيان موزيك انيوتش اللوات بتان بزو لك اندزا ميديا علي ميسارو سابوتش لنوراتو اسفل لغالنا ودا فيت اندهم اكزابير بيفاك ادبن نور عندو تلك تسر تومايت مفلقو نغر بنور من دنو كايا انداندو چرچ انداند ميديا ميشنري لنوراتي قبال بيتا كريستيان ميشن الا مدرس ديجيتال انديت ناو مدرس يمشلوت يميلوتن انا جريت كوميشن بتشا كونسرن دي ميهونوبت غداي ماهون يلبتن انا سيميناري بتشا كونسرن دي ميهونوبت مكنيات باقي ايدلمنا مافرات مچال يلبن بتالي دغم اديس ابا لا اتليست سابو ليلا بوتا مهدو يمارال سوشيال ميديا لا يوتيوب لا يمياي يمارال راسون لمابقات بزو يطراي جن كفلا هاجر لي يالو وطاطوش بتام باشنيتد يهونالو كفلا هاجر بهيرن باچو اغاطاميوچ كاميرا لمنكات كاميرا لمياز ያላቸው ጉጉት በጣም ከፍተኛ ነውና እነዚህ ልጆች ማቅረብ የሚቻልበት መንገድ ቢፈጠር ወደ ሚዲያ እንዲመጡ ማድረግ ቢቻል የሚማሩበት ነገር ብናመቻችላቸው ወንጌል አሁን ከተነገረበት የበለጠ መሄድ የሚችልበት አማራጭ አለና እሱኛው ነው ሁለተኛው እንደተባለው ትልቁ ነገር ኮንተንት ላይ ምናያቸው ኮንተንቶች ተመሳሳይ ናቸው እና እግዚአብሔር ይመስገን አሁን ላይ ትንሽ እንደውም እየጨመረን ይመስለኛል ጥሩ ጥሩ ኮንተንት ያላቸው ቲቪዎች እየመጡ ነው ያሉት በሞኖፖል ከተቆጣጣሯቸው አንድ ሰው ይልቅ የተለያዩ አይነት ፕሮግራሞችን ይዘው በይዘታቸው እየጨመሩ እና እነተኛ ነገርም ደግሞ ያላቸው ሚዲያዎች እየጨመሩ እየበዙልን እየመጡ ነው ያሉት እሱ በጣም አስደሳች ነገር ነው ግን ስቲል አሁንም በቂ አይደለም ኮንተንት በቂ የለንም ምክንያቱም ቤተክርስቲያን የምትሰራው ሆሊስቲክ ነገር ላይ ነው ቤተክርስቲያን እድገቷ ሁለንተናዊ ነው ሁለንተናዊ ማለት የሆነ አንድ ነገሯ ብቻ አይደለም የሚያርገው ወይ በዝማሪ ብቻ አይደለም የምትወጣው በትምህርት ብቻ አይደለም የምትወጣው ብዙ ነገር ላይ መውጣት አለበት እና እኔ ማይት ጓጓለው የክርስቲያን ሚዲያዎች ላይ የጤና ስለጤና የሚወሩ ምክንያቱም ክርስቲያን ነን አዎ ግን ሰዎች ነን አንተመም ማለት አይደለም ስለዚህ እንዴት ነው ሃይጂናችንን መጠበቅ ያለብን እንዴት ነው ሰውነታችንን መጠበቅ ያለብን እንዴት ነው ህይወታችንን ማጎልበት ያለብን ስለሱ ልናወራ ይገባል ቢዝነስ ዋይዝ ልናድግ ይገባል ቤተክርስቲያን ፕሮሞት ማድረግ አለበት ስለዚህ ቲቪያችን ላይ ለምን እንደሆነ የቢዝነስ ነገሮችን ማናየው እንደዚህ ነገሮች ቢመጡ በጣም ደስ ይለኛል ጤና ነክ ስፖርት መታየት አለበት ምክንያቱም ማህበረሰብ ነን አኛም እኮ ምክንያቱም የኢትዮጵያ ቃለ ህይወት ብቻውን እንኳን 10 ሚሊዮን የሚጠጋ መእመን አላትና ይሄ 10 ሚሊዮን የሚጠጋ መእመን ራሱ እንዴት መጠበቅ እንዳለበት ሆሊስቲክሊ ምናስተምርበትን እድል እግዚአብሔር እስከሰጠን ድረስ እነዚህ ነገሮች መስፋት አለባቸውና ከበኢየሱስ ሙጣ ያለፈ ብዙ ኮንተንት እንዲኖረን እንጠብቃለን እና ይሄን በማድረግ የህይወት ቲቪም የግሉን እየተወጣ ይገኛል በተለይ ደግሞ በዚሁ ፕሮሞት እናደርጋቸው ነገሮች ቢኖሩ ምንድነው በዚህ በሚመጣው 2016 አዳዲስ ፕሮግራሞችን እንጨምራለን ከዛኛው ከምንጨምራቸው ፕሮግራሞች ውስጥ አንዱ የሚሆነው የብርሃን ሾ የተባለ disability ላይ ፎከስ የሚያደርግ ግን disability ያለባቸው ሰዎች በእግዚአብሔር አቅም able ሆነው ችለው ማየት አዲስ ነገር ነውና አዳዲስ ነገሮችን እየጨመረን እንሄዳለን ሆሊስቲክ የሆነ ነገሮች ላይ ቤተክርስቲያን እየሰራች የምትሄድበት ፕሮግራም ይሆናል እግዚአብሔር ደግሞ በብዙ እያሰፋን ይቀጥላል ማለት ነው ይሄንን ይመስላል ነው መናገር የምፈልገው እሺ ብዙ ነገሮች ተብሏል ትልልቅ ነገሮች ተብሏል በተለይ ከህይወት ቲቪ አንጻር እንደው ለናመጣ ምንፈልጋቸው ለውጦች ከራሳችን ግምገማ ካደረግናቸው የተለያዩ አሰስመንቶች ላይ በመመርኮዝ ለናመጣ ምንፈልጋቸው ብዙ ነገሮች አሉ። እድሉ መገኘቱ ነው ትልቁ ነገር በርግጥ እድሉ ተገኝቶ የክርስቶስ ስም ባየር ላይ መናኘቱ ትልቅ ነገር ነው ግን እድል ደግሞ ተገኝቶ አያያዝ ላይ ከተበላሸ አደጋ ሊሆን የሚችልበት ሂደት አለና የሚዲያ ባለቤቶች የሚዲያ ባለቤቶች በተለይ አሁን ተቋማት ናቸው ወይስ ግለሰቦች የሚለው ሌላ ጉዳይ ነው
ግን ሚዲያ በእውቀት ሊመራ የሚችል ወይም ደግሞ የሚገባ አንድ ትልቅ ኢንስትሩመንት ነው። ሚዲያ በእውቀት ካልተመራ በኮሙኒኬሽን እንግዲህ ሚዲያ ሜሴጅ ሳር ኢሪቨርሰብል ይባላል። የአንዴ በሚዲያ የተለቀቀ ነገር የተንጋደደ የተንሸዋረረ ከሆነ መልሶ ማስተካከል ከባድ ነውና ብዙ ምናያቸው አስተምሮች ምናያቸው አካሄዶች ለእለሰብ ግለሰብ አንጋሽ የሆኑ ነገሮች ሁሉ በጣም አነጋጋሪ የሚሆኑበት ሂደት አለ። በአንዳንድ ሚዲያዎች ላይ ማንም እድል የሌለው በግለሰቦች ለእለሰብ ማለት ሰውን ማጉላት መሰረቱ የሚዲያው ማዕከላዊ ጭብጡ ወንጌልና ክርስቶስ መጽሐፍ ቅዱስ ነው ወይ somebody የሚለው ነገር ራሱ የሚያጠያይቅበት ሁኔታ አለ። ምናልባት ከኔ የተለያየ መለካከት ከወዳጆቼ የተለያየ መለካከት የሚኖራቸው ሊኖሩ ይችላሉ። ያንን አመለካከት እናከብራለን ወደ መድረክ አምጥቶ መወያየት ይቻል ይሆናልና ለሌሎች እድል የመስጠት ነገሮች የጠፉበት ንግድ መስል ነገሮች የሚታዩበት ከይዘት አንጻር ግምገማ የማይካሄድበት ቴክኒካል ኢሹዎችም ይዘትም ሜካኒካልም ሆነ ቴክኒካል ነገር በሙሉ እየተገመገመ አየር ላይ የማይውልበት አይነት ያስተምሮ ጥራት እየወደቀ የሄደበት አይነት ባንድ ጎን ይታያል። ግን ደግሞ በጣም አበረታች የሆነ ይበል የሚያሰኝ ደግሞ ጥሩ ነገር አለና እንግዲህ ከዚህ በላይ ብዙ አንልም። አሁን እንግዲህ ከነዚህ በጣም ኮስተር ካሉት ከሚያነጋግሩን ሲሪየስ ጥያቄዎች እየወጣን ዋዛና ቁም ነገርን እየደባለቀን እንሄዳለን። ምናልባት ከዚህ ጋር አያይዤ ግን አንድ ነገር ማለትም ፈልገው በሚዲያ ላይ ማገልገል የሚያስከፍለውን ዋጋ አይ ቲንክ ዋን ዌይ ኦር አናዘር ተብሏል። ትንሽ የምታጠነካክሩት ነገር ካለ በሚዲያ ላይ ማገልገል የሚያስከፍለው ዋጋ ለምን እንደ ይን ጥያቄ ያነሳውት አንድ ወንጌላዊ ደምቢዶሎ ቢላክ መቀሌ ቢላክ ያለው ተግዳሮት ይታወቃል። ነገር ግን ሚዲያ ላይ የሚያገለግል ሰው ካሜራውስ ጭኖ መኪና ያሽከረከረ ከተማ ለከተማ ሲዞር ብቻ ሊታይ ስለሚችል የሚያስከፍለውን ዋጋ አለመረዳት ሊኖር ይችላል ይሆናልና ሚዲያ ላይ ማገልገል ምንድነው የሚያስከፍለው ዋጋ? ያው ሚዲያ ላይ ማገልገል ትልቅ ፈተና ነው። ምክንያቱም ያው ስክሪን ላይ ሲታይ ብዙዎቻችን አሁን ቲቪያችን ላይ ስናይ ያለቀ ሁሉ ነገር ተሟጥቶለት ጉድለቱ ምንም ማልቆለት ወደ ሰው ፊት የሚቀርብ ፕሮግራም ነውና ምንም የማይሰራ ይመስላል። ግን በጣም ከባድ ስራ ነው። በተለይ ደግሞ ለምንቆመን ለምንኖር ሰዎች ረጅም አሁን ለምሳሌ ረጅም ታይም ስለምቆም ካሜራ ላይ ሆኜ እግሬን ያመኛል በጣም። እንዴት እንደውም እንቀልድ ነበር ወገቤን ምናምን ስንባባልና ያ ነገር አለ። ምሳ የሚያልፍበት ታይም አለ ምሳ ሳንበላና ያሰ ምክንያቱም መጥቶ ፊት ለፊት ያለውን ሰው እየተቀረጸ መቼም ተነሳና ውጣ በቃ ምሳ ልበላ ነው አንለው። ለዚህ አለፈም እንተንም አለ መቀረጽ ስለ ለመቀረጽ እስከመጣስ ድረስ እኛም ዋጋ ከፍለን ለመቅረጽ እስከሆነ ዛሬ የተገኘንበት ሪዝን ያ ሁሉ ምንድነው በቃ ሰውየው ጨርሶ እስኪሄድ ድረስ ምሳ ላንበላ እንችላለን። ረጅም ታይም ነው የምንቆመው። ብቻ ምንፈልገውን ነገር ላናደርግ እንችላለን። ስለዚህ ሚዲያ ላይ መስራት በጣም ትልቅ ዋጋ ያስከፍላል ማለት ነው። እንግዲህ ሚዲያ ላይ መስራት ትልቁ የሚያስከፍለው ዋጋ እጅግ በጣም ብዙ ነው። ለምሳሌ ከኛ ከኤዲተሮች ራሴንም ሳነሳ ፋይል ደረሰ አልደረሰ አንድ ራሱ ትልቅ እሱ ራሱ ቻሌንጅ ነው። የሚተላለፍበት ጊዜ መጣ ምክንያቱም የኤዲተር ምጥረት ስለነበረብን የትኛውን የማንን ነው ማስቀደም ያለብኝ የማንን ነው መቀጠል ያለበት የትኛው ፕሮግራም ነው ዛሬ መሰራት ያለበት የትኛው ነው ደግሞ ማስቀደመው የትኛው ነው ደግሞ ኔክስት የሚመጣው የሚለው ራሱ ለኛ ትልቅ ራስ ምታት ነው። ምክንያቱም ያንዱ ሰው አስተላልፎ የሌላኛውን ዓለም አስተላልፍ እጅግ በጣም ከባድ ነው። ስለዚህ ለኛ ለኤዲተሮች ይሄ በጣም ትልቅ ስትረስ ነው። ከዛ ባለፈ አንድ ደግሞ ቦታዎች ላይ ለመቅረጽ ስንሄድ ከኋላ ልክ እንደ ካሜራ ታጥረን ከኋላ ምን ቀመጥበት ጊዜ ያለና ተጣጥፈን ማለት ነውና ያ ትልቅ ቻሌንጅ ነው ራሱ። ልክ እንደ ቃ ተቆጥረን ማለት ነው። ያ የሚሆንበት ምክንያት
ከስራው ካለን ፍቅርም ቢሆን ትልቁ ግን ቻሌንጅ ለኛ ያ ነበር። ሰው ትልቅ መረዳት ያለበት ነገር ብዬ ማስበው ሚዲያ ላይ የሚሰሩ ሰዎችን በጣም ቦታ ልትሰጧቸው ያስፈልጋል ቦታ ልትሰጡን ያስፈልጋል የሚለውን ነገር ትልቁ ቻሌንጃችን ነው ብዬ ነው ማስበው። እውነት ነው ሚዲያ እንግዲህ ባልደረቦቼ እንዳሉት በጣም ዋጋ የሚያስከፍልበት ብዙ አቅጣጫዎችና ሁኔታዎች አሉት። ከነዚህ ውስጥ ምናልባት ጠቂ ያለችውን በኔ ፖዚሽን በኔ ኃላፊነት ውስጥ ለመድገም ያክል አንዳንድ ጊዜ ምን ይሆናል መሰላችሁ ሁለት ሶስት ነገር ሸፍኖ መስራት ሊያጋጥም ይችላል። ፕሮዳክሽን ማኔጀር አጋጣሚ ባልነበረበት ባልተቀጠረበት አጋጣሚ ምናልባት ፕሮዳክሽን ማኔጀር ሆነ ልትገባት ይችላል። መሸፈን ያለባቸውን ነገሮች ለመሸፈን ጸግሽ ለምሳሌ ቻፕል ቀረጻ ኖሮት ሌላ ቀጠሮ የተያዘለት እንግዳ ደግሞ ስቱዲዮ ሊመጣ ይችላል እና ስቱዲዮ ደግሞ አንተ ያን ያህል ፕሮፌሽናል ካሜራማን ባትሆን እንኳን ቆመህ ደግሞ እሱን የምትሸፍንበት አጋጣሚ ሊኖር ይችላል እና በትንሽ ስታፍ ብዙ ስራ ለመስራት የሚከፈለው ዋጋ ቀላል አይደለም። አንዳንዴ ሹፌርም ልትሆን ትችላለህ። በቃ ቶሎ ማድረስ አለብን። ካሜራማኑን እዛ አድርሰ ደግሞ ቢሮ ለሚጠብቅህ እንግዳ ደግሞ ልትመለስ ትችላለህ። እንዲና እንዴ መሳሰሉ ነገሮች ብዙ ይገጥሙናል። ግን ደግሞ ሌላው ትልቁ ነገር ኃላፊነቱ ራሱ አስተኛህም እንቅልፍ ታጣለ። አንዳንዴ ለሊት ላይ መሃል ለሊት በኢየሱስን ብለምት ባንንበት ጊዜ ይሆናል። ለምን ቀጥሎ የሚተላለፈውን ወይ ሴት አፕ አላረከው ይሆናል እና 3 ሰዓት ከመናምን ከመሽቱ ድንገት ተነስቼ ከቤት የወጣውበት ቢሮ የገባውበት ጊዜ አስታውሳለሁ። ምክንያቱም ሰርቨሩ ላይ የሚተላለፈው ነገር ቀጥሎ በደቂቃዎች ውስጥ ሊቋረጥ ነው ሊያልቅ ነው ማተመልካች ሊጠብቅ ይችላል እና ይሄ ራሱን የቻለ ዋጋ ያስከፍላል። ልጆችን ድንገት በቃ ተኙ ብለህ ነው የምትወጣውና እንዲያል አጋጣሚ ይመጣል። ኃላፊዎች ሊደውሉል ይችላል። ምናልባትም በረፍት ቀን ሊሆን ይችላል። ቀደም እንዳልኩት ለሊትም ላይ ሊሆን ይችላል። ይሄን ነገር ቶሎ አውርዱ ልንባል እንችላለን ወይም የንትናኮ ፕሮግራም ነበር መቀጠል የነበረበት ሊባልም ይችላልና እንዲያል ዋጋ የሚያስከፍሉ ነገሮች ይኖራሉ። ሐሳብ ይሆንባል የሚያሳቅቅህን ነገር ሊኖር ይችላል እና እንደተባለው ተመልካች ይህን ሁሉ ቢረዳ መልካም ነው ብዬ አስባለሁ። እሁድን እንኳን ሳይቀር አንዳንድ ጊዜ ቢሮ የምናሳልፍበት ሰዓት አለ። ያው ብዙ ጊዜ ሳይሆን ኦልሞስት ላይክ ሁሌ ከሰኞ እስከ ሰኞ ቢሮ ነን እና ለልጆች ጊዜ አለመስጠታቸው እነሱን ብዙ የሚያስከፍላቸው ነገር እንዳለ ይሰማኛል። ግን አገልግሎት ስለሆነ ብቻ የምንቀጥልበት ስታፍ ብዙ ስለሌለን ማለት ነው የምንቀጥልበት ነገር አለ። እኔም ፐርሰናሊ አቤት ጊዜ ብዙ እየሰጣቸው አይደለም። እኔ ምኖረው ከእናትና ከወንድሜ ጋር ነው። ግን ለነሱም ጊዜ እየሰጣቸው እንደሆነ አይሰማኝም። ምክንያቱም ማታ ነው ምገበው 4 ሰዓት 5 ሰዓት ከዛ በኋላ ደግሞ ለሊት ነው የምንወጣው ድጋሚ። ስለዚህ ብዙም አንገናኝም። ይሄ ቁጭ ብሎ ለማውራት እንዴት ናችሁ እናም ለመባባል የሚሆን ጊዜ ብዙ እናጣለንና እድል ተገኝቶ አንድ ጊዜ ስቀመጥ በቃ እንደዚህ ከሆነኝ እናም ሲሉኝ ኦኬ ለካስ እንደዚህ ማለት እናም ልባቸው መመንቶች በጣም ብዙ ናቸው። በተለይ ደግሞ ማረሳው ነገር ይሄ ጊዜ ከመጣት የተነሳ እንደገባሁኝ ዳጊን ማገዝ ነበረብኝ ሳተላይት ላይና ፕሮግራም ቻናል ላይ መደርደር በጣም ትልቅ ስራ ነው። በጣም ያስፈራል። የሚያስፈራበት ምክንያት ምንድነው? ፕሮግራም ከተደገመ ወይ ደግሞ ሰዎች በእነሱ ሰዓት ሌላ ፕሮግራም ከታየ ደስተኛ አይሆኑምና ያኛውን ማስተካከል በጣም ከባድ ስራ ነበር። ጊዜውም ደግሞ ኢንተርኔት የተዘጋበት ወቅት ነበር። በአገር ሳለ በነበረው ነገር ኢንተርኔት ተዘግቶ ነበር። ኢንተርኔት የለም በቪፒኤን ስለነበረ በጣም ኳሊቲው ወርዳል ኢንተርኔታችን እና እሱን መጠበቅ ማታ አፕሎድ አዘን ጧት እንመለስ ምናልባት ፌል አድርጎ ሊጠብቀን ይችላል ምናምንና አንዴ ማታ 4 ሰዓት ምናምን ይመስለኛል እንደዚህ ቤት ገባው ተኛው። ከዛን ጧት ተነስቼ የምሰራቸው ስራዎች ብዙ አሉ ፕላን ያደረኳቸውና ታኝቼ በጣም ሰዓት የረፈደ መስሎኝ በሰመመን ተነስቼ ልብስ ለብሼ ምናምን በቃ ጨርሻለሁ ፊቴን ሁሉ ታጣጥቤ ምናምን ቤት ውስጥ በሩን ክፍት ታደርጓለሁ ድግድግ ጨለማ ነውና እናቴ ሁላ ደንግጣ ልጄን ምን አገኘብኝ ወዲያ ምን ለከፈው ልጄን ልክፍት ተብሎ መቼም ማረሳውና የነጋ መስሎኝ ተኝቼ ሰዓት የረፈደብኝ ነው የመሰለኝና ስነሳ ግን ገና ሚድናይት ነው ገና ለሊት 8 ሰዓት ነው የተኛሁት። እራሱ ለ3 ሰዓት ወይ ለ4 ሰዓት ቢሆን ነው ግን ረጅም ሰዓት እንደተኛው ተሰምቶኝ ሰውነቴ በቃ እንትን ማረግ የመርሳት ችግር በጣም ያጋጠመኝ ነበርና አንዳንድ ጊዜ የምጽፍበት ኖት ፓር ላይ ጽፋለው እስከ መርሳት ድረስ ምክንያቱም ምን ይዛቸው ነገሮች ተደጋጋሚ ስለሚሆኑ የሚመጡ ሰዎች ብዙ ስለሆኑ
እሱን የሆነው ሌላ በጣም መቸገርበት የነበረው ነገር ሁለት ኤዲተር ብቻ ስለሆነ ያለን ፋይል ቶሎ ቶሎ ካልወጣ እነሱ ጋር ሄዶ ቶሎ አድርጓ ምናምን ብሎ እንደ እንትን ማለት በጣም ከባድ ነው ምክንያቱም እነሱም ፋይል ላይ ፋይል ስለሚደራረብ በተለይ ደግሞ ጸጊ ስልጣንና ተጠገም ለያለችው ለየምጣችና ያላግባብ ስልጣንና ተጠገም ባላለውና ስራ ቶሎ ቶሎ ስለማይወጣ ከዛ አንጻርም ብዙ ስትራግል ብዙ ዋጋ እየከፈለን ያለነው እና በጣም ደስ የሚለው ፓርቱ ግን በዚህ ዋጋ መከፈልቷን ቢዚ ስለምንሆን ይመስለኛል ደሞዛችንን ለማጥፋት የሚሆን ጊዜ የለንምና ቁጣባን ተመረናል እግዚአብሔር ይመስገን እግዚአብሔር በጣም በብዙ ያባረከን እንደሆነ ይስማኛል ፐርሰናሊ እኔን በጣም ጌታ ያባረከኝ ያለው ብር ለማጥፋት የሚሆን ጊዜም የለምና እግዚአብሔር በጣም እየረዳን ነው እግዚአብሔር በጣም እየባረከን ያለው ያንን ነገር ተመልክቻለሁና ሚዲያ ላይ ያለው ዋጋ መከፈል ይሄንን ይመስላልኛ ሌላኛው ማንሳት ያለብኝ ሌላው ሳረሰው አይኔ ከለር መለየት እስኪያቀተው ድረስ ስክሪን ላይ እንቀመጣለን ረጅም ሰዓት በየቀኑና ከለር መለየት ብሉና ግሪንን መለየት ከብዶን አረ ይብሉ ነው ግሪን ነው ብሉ ነው ግሪን ነው ምታ ምን ጫቃጫቀባቸው ሞመንቶች ነበሩ ምክንያቱም ረጅም ሰዓት ላይ አይን ላይ ስክሪን ላይ ስለምናሳልፍ ማለት ነውና ቢሮ የሚታደረባቸው ጊዜዎችም አሉና ሰዎች ይሄንን ነገር አይተው ኦኬ ለከስ ትልቅ ስራ ነው እየተሰራ ያለው እዚህ ጋር አንደርስታንድ መደረግ አለብን ብዙ ነገር መሟላት አለበት ሎጂስቲክስ ላይ በጣም መሰራት አለበት ማታ አምሽተን ነው ምን ሄደው ለሊት በለሊት ምን ገባበት ታይም አለ ቢሮ መሬት ላይ ምን ተኛበት ስሊፒንግ ባግ አንዳለ ስሊፒንግ ባጉን በዚህ አጋጣሚ ዳጊ እግዚአብሔር ይባርክ ያን ስሊፒንግ ባግ ስላመጣልን ኢት ሚንስ ሄሎት ለኛ መሬት ላይ ከመተኛ ታርፈናልና ብዙ ዋጋ እየተከፈለበት ነውና እዛ ጋር ቁጭ ብላችሁ ስታዩት ኮሜንት ለማውጣት ቀላል ነው በጣም አይደለም እናንተ እኔ ራሴ በቀመጥ ኮሜንት ብዙ ነገር ላወጣ እችላለሁ ግን ብዙ ዋጋ እየከፈልን ነው እየሰራን ያለ ነውና አንደርስታንድ አድርጉ ቴንክ ዩ ጓደኞቼ ብለውታል በጣም ሁሉም ነገር በስፋት ተጠቅሷል አንድ ኢንተርቪው ራሱ ለማዘጋጀት ያ ሰው ይጠናል ማን ነው ምን እንዲናገር ይፈልጋል ምን አይነት ጥያቄዎች መነሳት አለባቸው በኋላ ላይ ምናልባት በጣም ልናነሳው እንችላለን ጓደኞቼ ምናልባት ያላነሷቸው ነገሮች እዚ ጋር ማንሳት ፈልጋለሁና እኔ ወደዚህ ወደ ሚዲያው ስመጣ በፕሮግራም ማኔጀርነት ዜናዎችን ጀመርንና ማን ያንብብ ዜናዎችን ማን ይስጥ ህዝቡም ብዙ ግንዛቤውን እንተናላለም አዲስ ትሬንድ ሆነና ከዛ በኋላ ዜናዎች እንደምንም ይዘጋጁና ጸግነ ያንብቢ ዘራፍ ና አስተውሳለሁ በጣም በብዙ ውይይት ጸግነስ ጀመርን በጣም ድምጿ እንደምታውቁት ይሄ ኤክስፕሎሲቭ የሚባል አይነት ቃጭል ነው ሰው ወደደው በጣም እንተናለ ከዛ ጸግነ አይተን ደሞ ያበረታታ ሊና ነይ ግቢ እሞታለሁ ከዛ እንደገና ሊና ገባች በጣም በጣም የማረሳውና የገረመኝ አንድ ቀን ቤቶኜ ዴቪን ስክሪን ላይ ያየሁት በጣም ደስ አለኝ ከማስበው በላይ ድምጸቱ ይሄ አንከር ሆኖ አንድ ሰው ሲቀርብ ሊኖረው የሚገባ ኳሊቲ አየሁ ይሄ ልጅ ደግሞ ማን ስክሪን ላይ ተጥቶ ተበቀይ ሲል ለካነሱ ተቸግረው ግባ ተብሎ ነው ምንድነው እዚህ ላይ መናገር የፈለኩት ካሜራማኖች ኤዲተሮች ፕሮዳክሽን ማኔጀሮች ምናምን ብቻ አይደሉ ዜና ያነባሉ አንከሮች ናቸው ሪፖርተሮ ነው ይገባሉ እነጸግሽ ፕሮግራም ሆስት ያረጋሉ ያዘጋጃሉ የሚገርም ነገር ከቴክኒካል ነገር ውስጪ ወደ ጋዜጠኝነቱም ወደዚህ ጆርናሊስቲክ ወደ ሆነው ሳይድ ባውንደሪ ይሄ ክልል ምንድነው ገደብ ያለ መከልከል ያንን ይሰራሉና እንግዲህ ስካውን እንደምታዩት እነዚህ ልጆች ናቸው ዜና የሚያዘጋጁት እነዚህ ልጆች ናቸው ዜና ኤዲት የሚያረጉት እነዚህ ልጆች ናቸው ዜና የሚጽፉት ብሮድካስት የሚያደርጉትና የሚያነቡት ምንድነው ይሄ ቀደም መልቲታስኪንግ ያለው ዳጊ እዚ ላይ በጣም በግልጽ ይታያልና በጣም ደስ ይላል እንግዲህ አሁን ትንሽ ፈታ ዘና እንላለን ስካሁን ድረስ በጣም ሲሪየስ በሆኑ ጥያቄዎች ላይ ቆይተናል ይሄ ክሩ ይሄ የጆርናሊዝም ቡድን የህይወት ቲቪ የሙሉ ጊዜ አገልጋዮች ቡድን በጓዳ ከመጋረጃ በስተጀርባ ያልተናገራቸው አሁን ተገፋፈጡ ቢባል ጉድ ነው የሚወጣው በአል ነው ምንም ነገር አይደበቅም ውድ ተመልካቾቻችን
ቤተሰብናችሁ ጠጋ ጠጋ በሉ ብዙ ነገር ሊወራ ነው እኔ አሁን ባንድ ግጥም ጀምራለሁ ከዛ ወዲህ እኔ ነካ ነው ማረጋቸው ራሳቸው ያመጡታል ከየሰርቻው እስቲ አንድ ግጥም አነባል ብዙ የሰባኪያን መታችሁኛ ጋር ተቀረጻላችሁና ስለ ሰባኪያን አጭር ግጥም አለችኝ እባካችሁ ፊታችሁ እንዳይጠቁር ፈታ ፈካ ያላችሁ አዳምጡኝ እንዴት ላለች ሰባኪው ነው የምትለው ውሃ በተዳፋት ፈጥኖ እንደሚጋልብ ቋንቋውን ከሽኖ ጥቅስ ሲያነበንብ ሲሰብክ የወረደው የወንጌል ቁልቁለት በኑሮ ሲወጣው ማይገፋ ዳገት አቤት ክርስትና ወይ አገልግሎቱ መናገር ቁልቁለት መኖር አቀበቱ ይላል እና መስበክ ቀላል ነው መኖር ከባድ ነው ለማለት ነው ከትልቅ ይቅርታ ጋር እስቲ አሁን እንመጣለን ከመጋረጃ በስተጀርባ ከካሜራ በስተጀርባ የሚባል ህይወት አለ እዚህ ጋውን ህይወት ቲቪ በጣም በብዙ ፍሪላንሰሮች የተባረከ ነው እግዚአብሔር ረድቶናል እዚህ ጋን ፍሪላንሰሮችን የሚያመጡ ወጣቶች አሉ ብዙ ኮንታክት ያላቸው እና ሌክስ እና ምንቴ እና ጆኒ ከካሜራ በስተጀርባ ይታዩናል እና አልፋ ብዙ ልጆች አሉ እና ስጨናቂ እና ዮናታን እና ከአስር በላይ ፍሪላንሰሮች አሉን ይገርማቸዋል ከመጋረጃ በስተጀርባ የሚሆኑ ብዙ ነገሮች አሉ እና ከካሜራ በስተጀርባ ባሉ ነገሮች ላይ እናውራ ከማል ጀምር አንድ የሰቃሉ የሚስቁበት ምክንያት አለ ቪዲዮዎች ይቀርቡላችኋል ባለቤቱ ወዶ ሲናገር ይናገራል ካልተናገረ ተቀርጾ የተቀመጠ ቪዲዮ አለ ባካፕ አለን ማን ይጀምር ጸግሽ ተብለሃል ምንድነው ያው በብዛት ያቃሉ ጸጊም ሊና አንዴ በጣም የደከመኝ ታይም ነበርና ሁለት ቀን ነው እንት ያጋጠመኝና የሆነ ቀን ላይ እቤት በጣም የሆነ ስራ ስንሰራ መሸንና ማዘር ቤት በጣም ደክሞን በቂንቅልፍም አላገኘውም እና ወደ ቢሮ ስመለስ ራሴን በጣም አመመኝ ሁላ በቃ ነገሮች ሁላ አልታይ ስኪሉኝ ድረስና ስቱዲዮ ገብቼ የውጭውንም የውስጡንም በር ቆላልፌ እኔት ገብቼ ስቱዲዮ ለጥብያለሁ እነ ሊና ፋኒ ሽሜ አገር በሙሉ ጸግሼ ተደምነው እኔ ተራሴን መጨረሻ ላይ ሊና የውጨኛው በውጭ ወደ ውጪ በካፌው በኩል ያለውን በር ከፍታ ነው ስትገባ እኔ ምንጣፉ ላይ ራሴን አላቀ አንድ ሱኑና ያንቀን መቼም እና መጣ ቆማ አይታኝ መጨረሻ ነው ጸግሽ ብላ ይቀሰቀሰች አንድ ሱኑ ሁለተኛ ማዘርን አሟት እሷ ጋር አደርኩኝና አልተኛውም ያው ቁጭ ብዬ ስለነበረ ጸጊ እንግዳ ጋበዘች እና ካሜራ ሴታፑን ምናምን አስተካከልኩላት ወንበር ላይ ቁጭ አል ካሜራዎቹን በሙሉ ሬክ አደረኩኝና ወንበር ላይ ቁጭ ብዬ እኔ ያለው ሰላም እነሱ አውረጣው ለካ የጸጊ ካሜራ ካርድ ጨርሶ ሆኖ ዘግቷል ባትሪም ጨርሶ ዘግቷል ግን ደስ የሚለው ዋይዷ XA40 ያችን የፈለገ ነገር ቢሆን ቻርጅ ካልጨረሰ ቻት ዘጋ እሷ ስለነበረች ጸጊ በሷ ከበር አደረገችና ያን ቀን መቼም አረሳውምና እነሱ ምንም አልተናገሩ ፕሮግራማቸውን ቀጥለዋል መጨረሻ ፕሮግራሙን ልትዘጋ ስትል ጸጊ እና ያን ቀን መቼም አረሳውም የኔ ገጠመኝ እንግዲህ ብዙ ላይ ባል ይችል ይሆናል ግን መቼም ሳዝናናቸው ነው ሞለው በተለይ ኤዲተሮችም ብዙ ሳሳት አለው የሚገርማችሁ ነገርና የካሜራ ሻይ ላልባል ይችል ይሆናል ግን ብዙ ጊዜ እንተባተባለሁ እና ሊና ይሄን ግሪት ቆርጫለሽ ምልበት መንገድ እሷን በጣም ነው የሚያዝናን ናቹራሊ በልጅነቴ ትንሽ ኮልታፋ ቢጤ ነበርኩኝና አንዳንዴ ምን ያጋጥማል መሰላችሁ ልትሉት የምታስቡትና
የምትሉት ነገር ኩል ወይ ሲከታተም ሌላ ቃል ነው ሁሉ የሚፈጠረው ሌላ ነገር ይሆናል ሊና አንቺን ትቆርጫታለሽ ላለውና ያ ያዝናናት ነው የምትሰራው ከደሞዝ ሼር ሳታረጊኝ እንግዲህ ተጋልቷል አሁን አንድ ማረሰው ያጋጠመን ነገር ምንድነው ጸክሽ አስተውሶኛልና ተከታታይ ትምርቶችን ቀረጽ ነበርና በሌሎች ስራዎች መሃል በችኮላ እንግዲህ ከድካም ጋር ይሆናል አንዳንዴ ላይቶቹ የሚበራባሃልና ፎከስ ለማድረግ ታስቡና ሌሎች ነገሮች አታስቡም ስለዚህ ካሜራ ላይ ነው ፎከሳችሁ የተዘጋጃችሁት ነገር ላይ ነው ፎከሳችሁ እንደምታቁት ስቱዲዮ ድፍን ነው ድምጽ ብዙ አይገባምና ምንም ድምጽ አልጠበቅኩም ያልተጠበቀ ድምጽ ነው ሀፕን ያረገው ምንድነው ለካ አንድ ቃ ወድቋል ጸግሽ ምን ሲያረግ ሆም ብሎም ጥሎት እንደሆነ እግዚአብሔር ያውቀው እንግዲህ የደነገጥኩት እንድንጋጤ የተደናበርኩትን መደናበር ተረጋጋ ምንም አልተፈጠረም እኔ ግን መረጋጋት አልቻልኩም ከዛም በኋላ ረጅም ደቂቃ አረ ያዙት ሊለይ ምንም አልቀረ ከስቱዲዮ ልወጣ ነበርና የወደቀው ነገር አልጠበቅኩትም ያ ነው በጣም እንድደነግጥ ያደረገኝ ድምጽ አጠብቁም በዛ የተደፈነ ስቱዲዮ ውስጥ ከስቱዲዮ በስተጀርባ ብዙ ሰዎች ይገጥማቸዋል እና ይመጣሉ ወይ ቢሮ ይመጣሉ ወይ መንገድ ላይ አስቆሟችሁና ለሻይም ስትወጡም ሆነ ሌላ ቢሮ ስትሄዱ ቀረጻ ፈልጋለሁ በቃ በጣም አጣዳፊ በሆነ አይነት መልኩ ቀረጻ አለብን መቀረጻ አለብኝ ምንድነው ማደርገው ምንም ሳይዘጋጁም ሊሆን ይችላል እንደዚህ የሚገጥምበት አጋጣሚና ባንድ ዶክታን ትልቅ ቀረጻ ጠየቀ ማለት ነው የሚገርማችሁ የጠየቀው ቀረጻ በሌሎች ፕሮዳክሽኖች ቢሆን በጣም ብዙ ሊያስከፍለው የሚችል ነው እና ሰማሁት በደንብ ሰማው የፕሮግራሙን አይነት ከሰማው በኋላ ጥሩ ነው ጋሽከሌ ቀረጻውን እንቀርጻለን የጠየቃችሁትን እናረጋለን ግን ትንሽ ነገር ደግሞ ትከፍላላችሁ ስለው ጌታ ይገስጽ የምን ክፍያ ነው ታወራ የተባለበት አቀማመጥና ሌላ ጊዜ ብሎ ጠፋና ክፍያ አይጠብቁም ሰዎች ይሄ እንደገጠመኝ ከማነሳቸው ውስጥ ገጠመኝ ብዙ ነገር ይገጥማል ፕሮዳክሽን ላይ በጣም ብዙ መቼም ማረሳቸው የመጀመሪያው 40 ምንጭ ቀረጻ ነበርንና አንድ የቃለ ህይወት የአፕል እና የፒር እርሻ አለ እና እሱኛውን ዶክመንተሪ መስራት አለብን ተብሎ ከነ ቲዮጋ ምናምን ነበርን እና እኔ እንደዚህ እርሻ አይቻላቅ ማለት በቃ በጣም ትልቅ ነው በመኪና ደከመን መሄድ በቃ አልቅም እርሻው አፕል ነው እንዳለ ከዛን ቲዮ አለ እና ስለ አፕል ያስረዳናል ቲዮ በደንብ ኤክስፐርቲስ ይሄኛው ማለት እንትን ነው ምናምን እና ኢቭን የተበላሸውላ በቃ አይቶ ነው እንደዚህ ገና ሳንቀርጥፈው አይሱ ተበላሽቷል አለ ይለኛል ስለማላም ነው ቀጥፌ ስከፍተው የምር ተበላሽቷል እና ፒር ፎር ዘ ፈርስት ታይም በህይወቴ የበላሁትኛ ቄንቻ ነውና ፒር በላሁኝና የሆነ አይነት በጣም ደስ የሚል አይነት ስሜት አለው በጣም ደስ የሚል ቴስት አለው እና አላወኩም ለካ ሶድ ያጠራል ሶድ በጣም ያጠራል ታሪ ለጣፈጡን ብቻ ነው ያየሁትኝና ይዞ መሄድ አይቻልም ማለት ነው አንድ ህግ ነው ያለው እዚህ ይዞ መሄድ አይቻልም እስኪ ደክም ድረስ ብላ አለኝ እና አይ ሪሜምበር በቃ መጋቢ ቴዎፍሎስ ቴዎ ስለምንለው ነው ከይቅርታ ጋር ከቴዎ ጋር ነበርና ቴዎ በቃ ብላ ደስ እንዳለ ይዞ ብቻ ነው መሄድ የማይቻለው ምናምን አለ በላው አይገልጸውም በቃ በላው እና አበላሌ በጣም አሳዝኖ ተዛርሽ ውስጥ የሚሰራ ሰውዬ በኩርቱ ፌስታል ፒርናፕ አሽጎ እንደዛ አስሮ በልደብቃ ያዝናምን ብሎ ሰጠኝና ያኛው ሰው ይሳየው ሁለት ነገር ተሰማኝ አንደኛ በህይወት ያጣዋትኛ አያቴ ክፍለ ሀገር ሄደልክ ስንመለስ ለዛች እናት እንዳት ነገራት ብላ መተጠኝ 10 ብር አለን በጃችን እሚሸጎጥልን 10 ብር ሸጎጥልንና ያች እናት እንዳት ሰማብናን ይባልና ከዛ አፍተር 5 ሚኒት እናታችን ትመጣና ላስቀምጥልህ እንዳይጠፋከው ነውና ይባልና ያለም ከዛ ዘይት ተገዛበት እንባል ነበርና ልክ እንደዛኛው ሰው የኛው ሰው ደብቆ ሰጠኝ በላው ተደብቀ ያንንም ስንመጣም እየበላን ነበር ከዛ በኋላ ማታ ዶርም ገባንና አዳር ዋው አዳር ዋው ከባድ ነው በጣም ከባድ እሺ ያው በሚዲያ ላይ ብዙ ነገር ሊገጥም ይችላል ግን ያው እኔ ብዙ እንደዚህ ብዬ ማወራው ገጠመኝ እንኳን የለኝም አንድ ቀን ያው ጧት ስራ ለመግባት ተነስቼ ዩቲቪ ተከፍቶ
ያው ድምጹን እየሰማሁት ነው ግን እየተዘጋጀው ነውና ድንገት ዳጊ ያስተማረ ነበር የዛ ሰዓት ላይና ምን አለ ያስተማረ የመጽሐፍ ቅዱስ ቦታ ተሳሳተና አሊና ምናም ሚላት ሙዳልሽ ማለት ይሄ ነገር ቁራጩ ምናም ይላልና ያው ኤዲቲንግ ላይ አንድ የተነስተታችሁ ሄዳችሁ ሌላ ስራ ሰርታችሁ ምናም ከመጣችሁ እንዳዲስ ነው ስራ መጀመሩት ወይ ወደኋላ መለስ ማለት ምናም ያስፈልጋልና ያኔ አላቅም እንዴት እንዳለፈኝ አላቅም ብቻ ቲቪው ላይ ሊና ይሄን ነገር ቁራጩ አለ ማለት ነው በቃ አላመንኩም በኢየሱስም ከዛ እኔ አልኩት አይታ እንደ ተማምንትና እንደነገጥኩኝ ከዛ ወዲያው መጥቼ ዴቭን በቃ አውጣልኝ ሌላ ደሞ በጣም የምቸገረው ነው ኢትዮጵያ ማለት አልችልም ኢትዮጵያ ማለት ደጋግሜ ነው ምለው ጥላ ማለት በጣም ቸግረኛልና ዜና ላይ ብዙ ጊዜ ሳነብ ያው ኢትዮጵያ ይያልኩ ነው ማነበውና እሱ ያው በዚያ አጋጣሚ ፊደል መለጠፍ እስኪያስፈልገን ድረስና ያስጠንቶ ቱቶር አገልግሎት ያው ብዙ እንግሊዘኛ ስለማወራው ትንሽ አማርኛ ይቸግረኛልና እና ያው ብዙ ሰዎች አረች ልጅ ኢትዮጵያ ማለት አስተምሯት እንጂ ምንድነው ኢትዮጵያ የምትልብ ምናምን ነው እና በስንት ተገልግል ለምጃለሁ አንደዚህ ቲቪ ውስጥ ከገባው በኋላ የተማርኩት ነገር ኢትዮጵያ ማለት ነው። እስቲያውም በይወድቀም ኢትዮጵያ አፋለች ብዙ ገጠመኞች ይኖራሉ በተለይ ከካሜራ በስተጀርባ ከመጋረጃው በስተጀርባ ወደፊት ተለቅመው ይቀርባሉ አሁን ለጊዜው እንደው የታሰቡትን ያክል ነው አንዳንድ ነገሮችን አነሳለሁ ዴቪን በመንደር ነው እኔ ማስተዋውሰው ምግብ ቤት አብረን እንሄዳለን ብዙ ጊዜ አብረን ነው መንገባው መንወጣውን በላውና እንደክሩ ምግብን በላና አስተናጋጆች መጥተው ምን ይጨመር ሲባል ደሞዝ ይላል ብዙ ጊዜና አስቡት ሆቴል ቤት ሄዳችሁ ደሞዝ ስታስጨምሩና እሱ በጣም ይገርመኛል ሌላ ለምንም ነገር ሲቀርጹኝ አንገቴ ትንሽ ስብር ይላል እባክህ ይያሉ እባክህና እሱን ነገር መልመድ አቅቶኝ አይ ቲንክ ዛሬ አሻሻልኩ ይመስለኛል የጸግሽን ደሞ ብዙ ጊዜ እንተንምለው ለሰዎች ኢንተርቪው ሲደረግ ሮዲ እዚ ላይ ተቀመጣለች ሁሉም ሰው ኢንተርቪው እንደጨረሰ አንገቱ ላይ እቺ ድምጽ መቅጃዋ ዋየርለሷ እንዳለች ይረሳና ይዞ ስለሚ አረ ሮዲ ንብረቴን ያለ ሰው ቢሮ ድረስ ለመሮጥ የሚገደድባቸው አጋጣሚዎች አሉና ሌላው ጸግሽ ያሰረውን ነገር ይሄ ትራይፓድ ምናምን እሱ ያሰረውን ነገር መዳን ያለም ነው የሚፈታው ይላሉ እነ ዴቭ እና ዴቭ ብዙ ጊዜ እኔ ጋር ወጦ ይመጣል እስቲ ሽሜ ባንተ እጅ ሞክረው ይሄ ልጅ ምን አርጎት ነው የሚሄደው ይባላል ለመጨረሻ ነገር ልበልና አንዴ ወላይታ ሄድን የወላይታ ጠቅላላ ጉባኤ ጊዜ ታስታውሳላችሁ ቁርጡ በአይነት ነው እናንተን የሚለው ጸግሽና ሊና ናቸው ቀረጻ ላይ የነበሩትና እኔ እንዴት ቆመው እንደሚውሉ ሳይ እኔ ደግሞ ቃለ ጉባኤ ይዛለሁ የጠቅላላ ጉባኤውን ቃለ ጉባኤ ያስኩ እነሱ ነው መከታተለው መጋቢና ዘማሪ ተስፋዬ ጋቢሶ ያገለገለበት የወላይታው እንትንና ወዲያው የምሳ ሰዓት ሲደርስ እኔ እነሱ ቶሎ እንዲበሉ በቃ በጣም ውስጤ ይጨነቃል ቆመው ነው የሚውሉት ይሯሯጣሉ ቦታ ይቀያየራሉ ጸግሽን ምሳ ብላ ብዬ ልኬዋለሁ መሰለኝ ሊናን ለምንድን ነው ማትበዩ ብዬ ሄድኩኝ ሀገር በቃ ቁርጥ በአይነት ወርዷል እንደ ወላይታዎች ያንን እስከዛሬ አረሳነው ከቻላችሁ ምትልኩልን ጊዜም ይመጣል ለቀጠናውን ጽፋለንና ሊናን ጸግሽ ገብቷል ሊናን እባክሽን ምግቢ ከሰዓት እንደገና ጉባኤው ይቀጥላል ላለው ለካኔ በሌለውበት እሷ አገር ሁሉ በቃ ይሄ ከጮማው ከቀዩ ያለ ጥሬ ነው የሚበላው ጥሬ ደግሞ እሱ አትበላ እና ትንሽ ጥብስ ብላ አዛ እየተሰራ ነው መሰለኝ እኔ ቢብዬ ሁለት ሶስት የተናገረ ሌላ ቦታ ደርሼ ስመጣ ምግብ የለም ፊቷ አንቺ ልጅ መሞት ትፈልጊያለሽ አትበይም ብዬ ልመታት ማለት ነው እማረገው ነገር ስለጠፋኝ ልመታት ይዣት ወጣው ማለት ነው ከዛ በኋላ ሌላ ነገር ገጠመኝ እንደገና መኪናውስ ገባች ተመልሼ ስመጣ መኪናውስ ጥናት ከሰዎች ጋር አልበላሽም አልበላው ነይ ወረጂ ብዬ ስጎትታ ይይ ብላ እንደ ህፃን ማለት ነው
بقى منم اني اني ماي مروي بتام نديت است نين اسوا ما سنكاتشو بقى ايه ستل يعني بتام اندا صالح دي موجرا يا بلاد ولا لاي مغبو متى ادله نو نو انت مار بيت درس يزاد يدون يا بلاد مغبو متى اساي متى قرر مغبو انجي مغبو تاوطا نو بزو سو نو ميرباربت سلازي تبس ميبلوا سويش بتش ايليو تبلو اه اسا مار بيت درس اندزي يزاد جنب قبل ذات انت تبلش استاوي قالو نو يا لقسش ني بلاتشو كله قومي يا لج بي انستا تبلالج عفاوس مغب نورو انا بوغالا نوني تشلج منيش انا يا دولا قرش نغروش نبرو اندو ود تملكاچوچاچين انغدي كغوللي اصوات ماكل يميتلالفو كايوت تي في يمولو غزي اغلغايوچ غار يتدرج يالو ليو يبال زججت قطلوال يتم اندات تهدو اون دغمو ككاميرا بس تجربا يتيازو يتلايو فيديوچين ايتن نملسالن اجيك اندمتزنانو الناسبالن ود فيديوچ سلام تينا يستلن ود تملكاچوچاچين ارا گدیلشم هیجی من عین زنبلاتچو دمو سلام تینا استلر ود تملکاچوچاچن یی بهی سامنتو یمیقربلاچو زینا حیوت نو کزینا حیوت گار ابراچو مقویو انی زگیری دالمو نه کساعت بوحالا بشلامنج ارا گیت ایگسسش شن جمع زينا يوتا دارتي سلونا من الجمال ويس لكو اللي فوق عندن تندات نعم ماسك بولينش ورلد هارفست ورلد هارفست جلوبال ميشن بامريكا تاريخ تايتو ما يتوقع روسير ليازغاج مونو تغلزا زرزرون ريبو Harvest Global Mission by America Title. የኢትዮጵያ ቃለት ቤተክርስቲያን የማተኞች አገልግሎት ክፍል የተዘጋጀ ያሰልጣኞች ስልጠና ተካሄደ። ሪፖርተራችን ሽመን ሳይሌ እንደሚከተለው ያቀርባል። ኧረ አይደል? በራሴ ልዝናና እንጂ። የደብረ ብርሃን ዩኒቨርሲቲ ክርስቲያን ተማሪዎች ተመረቁ። يا دبر ابراهان يونيفرسيتي كريستانت يا دبر ابراهان يونيفرسيتي كريستان تمرقي تماريوچ تماريوچ اوكي يش اوكي يش نسش يشني بروجرام بدبر ابراهان قالو بيتكريستان يشني بروجرام بدبر ابراهان يونيفرسيتي بدبر ابراهان قالو بيتكريستان يشني بروجرام يشني بروجرام بدبر ابراهان ዩኒቨርሲቲ አይደለም ቃለዩት ቤተክርስቲያን ነው ምንሆነሽ ነው ዲና ኡፍ አረዘውት ኦ ተቃጠልኩ አንቺ ምክንያት ተቃጠልኩ የወላይ ቃለዩት ከ400 በላይ ለሚሆኑ ምን ነበር አሞኛል ረስቸው ነው ምን ለካሳሞኛል መተንፈስ ከበደኝ ራሴን ሳትኩኝ ፌንት በላ እንዴት እንደፋፈሱኝም አላቅ እሺ አሁን እንግዲህ ስቀናል እግዚአብሔር ይመስገን ቀንን ሰጥቶ የሚያስቅ
بالن عدي سامتن سرتو بشرنتو ميسقر من دي عينت بيت سبعين ببرت ميسد جيتانو استيون وديو تي في كمت أشوك زي أبير ستون على متلو أشون بركة وش عندت قط راتشون عندو سنة قال قل شجرو تشاتشن بل زي درجة تشالنج تدرجن أقل قلنا نديو على كرنا من متلو أشون بركة وش عندت ناقرود دلست الله وكداقي اللي جمر هونت نو بتأم بزو بركة وشين مزرزر يتشالن وده ميديا قال قلوت من تات براس وتلك بركة نو بيامن الله يقر ما تشالن إيه كتلك بركة وشوست المقط راو هي تيم نو بونت بتأم تلك تيم ندالن نو مام نو مجمر يا مي تسر راو نقدر تيمو لينو إني كاميرا ماني يين نار سرام يتواب على من الشفاف فنو نقدر እኔ እንደዚህ ነኝ ይሄን አልሰራም ተባብለን ሳይሆን ይልቅ በመደጋገፍ መንፈስ እና በመማማር መንፈስ በመተሳሰብ መንፈስ የምንሰራበት ያ ጊዜ በጣም ከባድ ትዝታ ነው ጥሎብኝ ያለፈው ስለዚህ ለኔ ትልቁ በረከት ይሄን የመሰለ ስታፍ ማግኘት በጣም ትልቅ ነገር ነው በዚያ አጋጣሚ ሁላችሁንም ጌታ ይባርካችሁ ስለ ታዛዥነታችሁ ስለ ብዙ ፍቅራችሁ ስለ ድጋፋችሁ ተሸፋፍነን ስለሰራንባቸው ስለነዚህ አጋጣሚዎች ሁሉ ላመሰግናችሁ ወዳለሁ ይሄ ትልቁ በረከት ነው ብዬ ላለሁ ሁለተኛው ያገኘሁት ልምድ በራሱ ለኔ ትልቅ ልምድና ክህሎት ስለሆነልኝ ጌታን በዚህ በጣም አመሰግናለሁ ምክንያቱም ሚዲያ እንደምታቆታ አሁን ላይ የብዙ ወጣቶች ቋንቋ ሆኗል እንደ ሽሜ ወረቀት ይዞ ከማንበብ ይልቅ ሞባይሎቻቸው ላይ ዲቫይሶቻቸው ላይ የሚያሳልፉበት ሁኔታ እና ጊዜ እና መሰጠት በጣም እየጨመረ ነው ያለው ከዚህም በላይ እየጨመረ ይሄዳል በያስባለው ስለዚህ ጌታ ብዙ ሸክም የሰጠበት ነው ብዬ የምለው ነው ይሄ አገልግሎት ሌላ ጊዜ በፑልፒት ነው መታወቀው ሌላ ጊዜ በመድረክ ነው መታወቀው አሁን ደግሞ እግዚአብሔር ካሜራ ሰጠኝ ብዬ ነው ማለት ካሜራ ላይ ሆነን ኮምፒውተር ካንድ ካሜራ አለምንም እንደርስበት አገልግሎት ስለሰጠን ይሄ ለኔ ትልቁ በረከቴ ነው ሰው ሰጥቶኛል እነዚህን የመሳሰሉ ብዙ ሰዎች በረከቶቼ ናቸው መሪዎቼ አገልጋይ እና ደግሞ መካሪዎቻችን ሁሉ በረከቶቻችን ናቸው ሲቀጥል ይሄ ክህሎት ይሄ የሚዲያ እድል መገኘቱ ያገኘነው ልምድ ሳተላይት ማኔጅ ማድረግ መቻል ካሜራዎችን ማኔጅ ማድረግ መቻል እኔ ባይ ፕሮፌሽን ካሜራ ስልጠና ብዙም የለኝም ጥቂት ኤዲቲንግ ካልሆነ በስተቀርና እነዛን ተጠቅሞ ወደ ዓለም መድረስ መቻል በራሱ በጣም ትልቅ በረከት ነው እና ሁለቱን ከተጠቀስኩ ይበቃል ብዙ በረከቶችን ግን ማንሳት ይችላል እዚህ ከመጣሁኝ ያገኘሁትኝ በረከት በጣም ብዙ ነው አይ ቲንክ ለመዘርዘር ትንሽ ቃላትም ጊዜም የሚበቃ ይመስለኝም የመጀመሪያው ቀደም ዳጊ እንደተናገረው የመጀመሪያው ተረፍኩትኝ ሰው ነው ህብረት አትርፍ ያለው በጣም የሚገርም ቲም አለ ከዚህ በፊት ሌላ ቦታም ሰርቻለሁ ግን እንደዛ አይነት ቲም የትም አይገኝም ወደፊትም የሚኖርም አይመስለኝም ያለው መተሳሰብ መሃል ላይ ያለው ወዳጅነት ያለው ጨዋታ ያለው መተሳሰብ በጣም የሚገርም ነው እግዚአብሔር ይመስገን አባት ሰጥቶኛል ጌታ ከዚህ ህብረት ወንድሞች አግኝቻለሁ ከዚህ ህብረት እህቶች አግኝቻለሁ ከዚህ ህብረት በዛ በጣም ደስተኛ ነኝ ቢሮዬንም ያጸዱልኝ በጣም በቃ የኔ ቢሮ አይጸዳምና ማታውም ስለሆነ የሚገባበት ይመስለኛል ቀን ብዙ ስላለው የሆነ ላስተካክለው ሞክሬ አይሆንምና ቀጣይድና እናጸግና እናሊናጋ ስልጣን እየተቀማለሁ ሃሌሉያ ይመጡና እነሱ ሲነኩት in 5 minutes በቃ ቢሮ ይመስላል ያለው ህብረት በጣም ደስ ይላልና የመጀመሪያው ትልቁ በረከቴ እግዚአብሔር ሰው ሰጥቶኛል እዚህ ህብረት ውስጥ ከዛኛው ባለፈ ደግሞ እግዚአብሔር ፓሽን ሰጥቶኛል ድጋሚ እግዚአብሔር ደግሞ ድጋሚ ሌላ ቪዥን ሰጥቶኛልና ከዚህ ፊልድ መውጣት አልፈልግም እግዚአብሔር እርሶ የመጀመሪያ ዲግሪ ነው ጨርስኩትኝ በፊልም ነው ፊልምስ ለማርስ ጋባ ሴሚናሪ ግሪ ላይ ነበር ማለት ለምን ነው እግዚአብሔር እንደዚህ የሚያደርገው ላለው ጓደኞቼ ሌላ ነገር ስለሆነ ያጠነኝ ነበርት ምናምንና ግን እግዚአብሔር ራሱ አላማ ነበርና አንደን ግዜ እግዚአብሔር አላማ ፓዝዌው ምን ሄድባትን መንገድ ነው እንጂ ምናየው እቺ ተደማምራ የምትመጣውን መንገድ አናቃትምና ለካ ሴሚናሪ መግባቴ ያስቋቸው ነገሮች እግዚአብሔር ያስጣለኝ ነገሮች እያንዳንዱ ነገር እግዚአብሔር ምክንያት ነበርው ለዚህ ያበሰለኝ ነበርና እዚህ ከመጣሁኝ በኋላ ደግሞ አሁንም ማስበው የሆነ production manager ሆኖ ስለመቅረት ብቻ ሳይሆን ስለሌለ ቀደምም ስናገር ስለነበር ቤተክርስቲያን ሐላፊነት ወስዳ በተሰራበት ቢየ ከመስበው አንዱ ሚዲያ ሚሽነሪ ትሬኒንግ ሴንተር መከፈት ነውና ይሄንን
በቃ እንድጓጓለት አድርጎኛልና እግዚአብሔር ቢፈቅድ ብኖር ወደፊት ደግሞ ይሄን ነገር አቺቭ ማድረግ ይመስለኛል እና ለቸርች ደግሞ ሌላ በረከት ደግሞ የሚጨመርበት ነገር እንዳገኝ ረድቶኛልና አንደኛው ሌላኛው ተጨማሪ ያገኘሁትን በረከት ቪዥን እግዚአብሔር ሰጥቶኛል ሞዶው ነገር ላይ እንት እንደል ከዛኛው ባለፈ በእኛ አድሜ ሆኖ ስራ ማግኘት በጣም ከባድ ነው ተመረቃችሁ ወጣችሁ ስራ ማግኘት በጣም ከባድ ነውና በተለይ ደግሞ ሚዲያ ላይ ያለ ሰው ውጭ ያለው ዓለም ላይ ያለው ሚዲያ ስለማይመች ክርስቲያን ቦታ ላይ ማግኘት ቦታ በጣም ከባድ ነውና እግዚአብሔር ይሄን ነረድቶኝ ይሄን ነገር አግኝቻለሁ እንግዲህ ህይወት ቲቪ ቲም ውስጥ በመግባቴ ብዙ ያተረፍኩትኝ በረከት አለ የመጀመሪያው ያው ጓደኞቼም እንዳሉት ነው ይሄ የህብረት መንፈስ የሚለው ነገር እኔ ውስጥ በደንብ ጻፍሶ እንዲገባ አድርጎታል ትልቁ ነገር እሱ ነው ሌላው መተሳሰብ ይሄ ቤተሰባዊነትና ኦልሞስት ከማለዳ ጀምሮ እስከ ምን ወጣበት ሰዓት ድረስ እዚህ ነው እናሳልፈው ግማሽ ህይወታችን ክፍል እዚህ ነው ያለውና በዛ ውስጥ ያለን ትልቁ ህብረት በጣም የሚያስደስት ነገር ነውና ከዛ በተረፈ ጧት ላይ ከንቅልፌ የሆነ የሚቀሰቅሰኝ ሰው እንዳለ ሁሉ ፊልም ማደርገው ነገር አለ ማለት በቃ ወደዚህ ለመምጣት ከቲሙ ጋር ለመቀላቀልና ቤት እንደውም አንድ ሰዎች ቤት ውስጥ የምትመለከቱ ሰዎች ታዘበውኝ ሁሉ ተናግረውኛል እንዴት ማንቺ ልጅ ከዚህ በፊት እንደዚህ አይነት ነገር አንቺ ጋር አስተውለናናቅምና ምን ተፈጠረ ምን ተገኘ ሁሉ ታብዬ ተጠይቂያለሁና ያን የፈጠረው የህብረት ነውና ህብረት ከተበላሸ ምንም አይነት የሥራ መንፈስ ይሄ አዲስ ነገር ማሰብ ጥሩ በጣም ሞቲቬት ሆናችሁ መምጣት የሚባል ነገር አይኖርምና ይሄን የፈጠረው ደግሞ ህብረታችን ነውና በዚያ አጋጣሚ እግዚአብሔር ይባርካችሁ ለማለት ጓደኞቼን እንፈልጋለሁ እዚህ ስመጣ ሁሌ ለነሱ የመላቸው ነገር ነው ደስተኛ ነኝና ያ ትልቁ ለኔ በረከቴ ነው ብዬ ነው ማስበው ሰዎች ምን አይነት አስተሳሰብ አላቸው ትልቅ ሰዎች ጋር ስትሄዱ ምን አይነት ነገር እንዴት ማውራት አለባችሁ እንዴት ከሰው ጋር ኮሙኒኬት ማድረግ አለባችሁ የሚለውን ነገር ትልቁ በረከታችን ነው እዚህ ቤት ትልቅ ነገር እግዚአብሔር ያስተማረ ኃላፊነት መውሰድ የሚባለውን ነገር እግዚአብሔር እናንተን አምኖ ተማምኖ እድል ሲሰጣችሁ እድላችሁን የመጠቀምን ትልቅ መንገድ እግዚአብሔር አስተምሮናልና ያ ለኔ ትልቁ በረከትም ጭምር ነው ከዛ በተረፈ ግን ትልቁ በረከት ብዬ ማስበው እግዚአብሔር ቤት ረጋብላችሁ ተረጋግታችሁ መቀመጥ ራሱ ትልቅ በረከት ነው እና የምትሰሙት የእግዚአብሔር ቃል ነው ሌላው የምትሰሙት ደግሞ ከእግዚአብሔር ጋር ያለ ህብረት ፌሎሺፕ ነውና ያ ትልቅ በረከት ነው ለማለት ነው ከዛ ውጪ ግን ያው እግዚአብሔር በህይወቴ ደግሞ እለት ተለት የሚጨምራቸው መንፈሳዊ ነገር ላይ በጣም እግዚአብሔር ያሳደገኝ ነው ብዬ ነው ማምነው የተለያዩ የሥራ በሮች ይከፈታሉ ያ ትልቅ ለኛ በረከት ነውና እግዚአብሔር ያለው ስፍራ ላይ ስትገኙ ትልቁ በረከታችሁን እንደምታገኙ ያየሁበት ቤት ሁለተኛ እግዚአብሔር ያለውን ነገር ደግሞ እሺ ብላችሁ ስትቀመጡ በረከት በዛ እንዳለም የምናይበት ነውና ትልቅ ለኔ በረከት ነው በቃ በጸለይኩባቸው ግዚያቶች እግዚአብሔር እንደዚህ አይነት እድል እንዲሰጠኝ ነበር የጸለይኩት የጸሎቴ መልሳክ እንቻለውና ያ ለኔ ትልቁ በረከት ነው ጀመረውና ትልቁ የኔ በረከት በቤት ውስጥ አገልግሎት መጀመሬ ለኔ ትልቅ በረከት ነው ምክንያቱም ሁሌም የምመኘው ሁሌም የምፈልገው ነገር ስለነበረ አገልግሎት በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽፈት ቤት ውስጥ አገልግሎት መጀመሬ ለኔ ትልቁ በረከቴ እሱ ነው ከዛ በኋላ ያገኘሁት በረከት ያው የጀመርኩት ትምርት ነበር እሱን ትምርት መጨረስ የቻልኩት ቃልዮት ቲቪ ህይወት ቲቪ ውስጥ ከገባው በኋላ ነው ምክንያቱም ያው ትላንትና ከነዴፍ ከስታፎች ጋር ስናወራ ነበርና አሪፍ ጊዜ ነበረኝ እህት ወንድሞች አግኝቻለሁ ቢያንስ የሆነ ነገር ሲከሰት ሩጥ ብዬ ማማከረውን ወንድምም እህትም አግኝቻለሁን የሆነ ነገር ችግሬን ፊቴን አይቶ ምን አይነት ችግር ውስጥ እንዳለ የሚረዳኝ አለቃ አለኝ ያው እንደድሜ እንደ ትንሽነቱ እንዳታዩት በጣም ማለት የሰው ልጅ እንዴት ማንበብ እንደሚችል በደንብ በቃ እኔ የተረዳሁት ነገር ያንን ነውና እኔ የመጀመሪያው ትልቁ በረከት የምለው በቃ ማገልገል መጀመሪ ነው ሁለተኛ ዴቭን የመሰለ ወንድም ማግኘቴ ነው ሌላኛው ያው ዳጊ ነው ዳጊ አይ ስለ ዳጊ ነው ያላወራም ቢቀርብኝ ይሻላል አው ሌላኛው ትልቁ በረከቴ አግብቻለሁ ትዳር መያዝ ያው ምን ያህል እንትን እንደሆነ ወደም እናቋለንና እሱ ትልቁ በረከት ነው ሶስተኛው ትልቁ በረከቴ የኔ ልጅ ማግኘቴ ነው ህይወት ቲቪ ውስጥ ከገባው በኋላ ነው ልጄ ወደዚች ምድር የመጣውና
በጣም በትልቅ ደስታ ውስጥ ነው ሆኜ ነው ዩቲቪ ውስጥ እየሰራሁኝ ነው ልጄ የመጣውና ደስ ብሎኛል በተረፈ ከናንተ ነው የመሰለ ቲም ጋር እናንተን ከመሰለ ወንድምና እህቶች ጋር መስራቴ ለኔ በጣም ትልቅ ደስታ የሚሰጠኝ አምሮዬ ላይ ሳስበው ራሱ ገና የሆነ ነገር ሊፈጠር ነው ብዬ ሳስብ የማስባቸው እነሱ ነውና ጌታ ይባርካችሁ እሺ ያው እነሱ ካሉት የተለየ እናገረው ነገር የለኝም ግን እግዚአብሔር ሲባርክ ሰው ነው የሚሰጠው ለሰውና እግዚአብሔር ትልቁ በረከቱ ሰው ነው ብዬ ነው የማምነው እግዚአብሔር ትልቁን በረከቱ ባርኮኛል ብዬ አስባለሁና ወደዚህ የመጣውበትን ቀን ምባርከው በእናንተ ምክንያት ነው ያገኘው ትልቁ በረከት እኔ ሰው ነው ብዬ ነው የማምነው አዚውኔ አዚው የተማርኩኝ ሽሜ በጣም እንድንማር ምናምን ይገፋፋናል በጣም ነው የሚያበረታታ እንዳባት ነው ለኛም ነው ዳጊም እንደታላቅ ወንድም የማይወራ ነገር ሁሉ አቀርበን እናወራለን ምናምንና ማድረግ ያለብን አድርጉ አንዳንዴ ከፋናል ሁሉ አታረጉ ማይቻልም ምናምን ሲለን ባልነገርኩት ምናምን እንላለንና ቤት ውስጥ እንዳለን ነው የሚሰማን እና ዴቭም ጻጊም ጻክሽም እግዚአብሔር ይባርካችሁ በቃ እኔም ልክ እንደነሱ ሰው ነው ያገኘሁት ትልቁ በረከቴ ሰው ነው እሺ እንግዲህ ጓደኞቼ የሥራ ባልደረቦቼ እህት ወንድሞቼ ብለውታል እኔ ብዙም ምለው ነገር የለኝም እውነት ነው ከሰው በላይ ስጦታ የለም እኔ የመጀመሪያ ወደዚህ ቲም እንድመጣ እንግዲህ ከስር ስነሳ ብዙ ቦታ አገልግያለሁ በመንግስ ቤት በመምህርነት እንደገና በወረዳ ደረጃ በማስተዋቂያና ባህል ኢቨን ካቢኔ ውስጥ እስከ መግባት በፌደራል ደረጃ ደግሞ መንግስ ኮሙኒኬሽን ጉዳዮች ሚኒስትሮች የነበሩበት እዛ ሁሉ ስሰራ የመጨረሻ ማረፊያዬን እግዚአብሔር ያውቅ ነበር ለልምድ ሲያዘጋጀኝና ያይምሮ ረፍትም የልብ ደስታም ብዙ አልነበረኝም መጨረሻ ወደ ቃሊዮትም ከመጣው በኋላ ከስራው ጥቼ ነበር ባንድ የመጻፍ ምረቃ ላይ አግኝቶኝ ለምን ተመለሰ ጌታን አታገለግልም ለምን አንሰራም ያለህን ፖቴንሻል ለምን እንደው ለእግዚአብሔር አገልግሎት አታውልም የት ነው ያለው ብሎ እንግዲህ ፈልጎ የጠየቀኝ ያሁኑ የኢትዮጵያ ቃሊዮት ዋና ጻፊ ዶክተር ስምኦን ሙላት ነው ቢሮ ድረስ ጠርቶ እንደገና ወደ ኮሙኒኬሽን የመለሰኝ እሱ ነው ኮሙኒኬሽንም ላይ ኮሙኒኬሽንና ስነ ጽሁፍ መምሪያ ላይ የስነ ጽሁፍ አስተባባሪዎች ሆኜ ስሰራ አሁን ሚዲያው አለና ከትምህርት ማንጻር ካለ ፖቴንሻል ለምንድን ነው መስራት የምትችልበት ቦታ ማትቀመጠው ብሎ በግል ደረጃ ወያይቶ ወደዚህ እንደዛወር የሚያረጋኝ እሱ ነው እንግዲህ አንዳንዴ የመሪዎቻችን አይን አመለካከት እንደዚህ ሆናልና ምናልባት ከዚህ ቀጥሎም ያለኝ ጥያቄ ከዚህ ጋር የተያዘ ነው የሚሆነው ለሌሎች ባልደረቦቼ ሳሚን እንዳለቃም እንደታላቅ ወንድምም በጣም ማመሰግነው ማከብረው ሰው ነው ከዚህ ውጪ ሄስታፍ ዘንድሮ እኔ እንደምታዩኝ እድሜ ገና ነው 30 ሊሞላይ ነው አሁን የሚገርማችሁ ሰኔ 19 ያለፈው 51ኛ አመቴን ሳከብር ይሄ ስታፍ ከሌሎች አብሮ አደጎቼ ጋር ተነጋግረው መቅዲና ጆኒ የኢትዮጵያ ጻናት አምባልጆች ከነሱ ጋር ተነጋግረው ኬክ አዘጋጅተው ሙሉ ድግስ አድርገው ሰርፕራይዝ ያረገኝ ስታፍ ነው እኔ እነሱ ሳይሆን እኔ ተነስቼ ላጨበጭብላቸው ፈልጋለሁ እነት ባልደረቦቼን በጣም ነው ወንድም እህቶቼን ሁሉም ታናናሾቼ ናቸው ላከብራቸው ፈልጋለሁና ልቤ ተነክቶ አልቅሼ ነበር ያን ጊዜ በጣም አልቅሼ እንባካይን ይወጣ ነበር ይሄን ቲም እግዚአብሔር ሰጥቶኛል እንግዲህ በተረፈ ወገኖች ብዙ ስላሉ እንደው ከዚህ ጋር ያያይዤ ወደ ጥያቄ ልምጣና የህይወት ቲቪ አገልግሎት እየሰፋ ነው አዳዲስ ማቴሪያሎች እየተጨመሩልን ነው ከሰራተኛ ጋር ያሉ ጥያቄዎች እየተመለሱልን ነው ምናልባት እንደው ይሄ ቲም ስላለቆቻችን አሁን በሚዲያው የበላይ ጠባቂነት እያገለገለን ያለው ዶክተር ስምኦን ሙላት ነው እሱንም ጭምር ማመስገን እንፈልጋለን ሌሎች ስሜቶቻችሁን እንድትሉ
እድል ልስጣችሁ እስቲ። እውነት ነው ማመስገን ይገባናል የቅርባላፊዎቻችንን በብዙ መልኩ የደገፉንን ማመስገን ይኖርብናል ብያምናለሁ። መቼም ስም መጥራት ከተጀመረ ከባድ ነው ሌሎችን መርሳት እንዳይሆንብን። ግን እንደው አትሊስት አንድ ሰው ግን ጠቅሰን እንድናመሰግን ቢፈቀድልኝ እኔ ዶክተር ስምኦን ሙላቱን ከልብ ማመስገን ፈልጋለሁ። በሁላችንም ውስጥ ያለውን ፖቴንሻል አይቶ በሚገባን ቦታ ላይ ተቀምጠን እንድናገለግል እድል ያመቻቸበትን ሁኔታ በመጥቀስ ማመስገን ፈልጋለሁ። አንድ ሁለተኛ ደግሞ በየቀኑ ማለት በሚቻልበት መልኩ የቅርብ ክትትል ያደረገ ካለበት ውጥረት የሥራ ኃላፊነት እኛን ለመጎብኘት ጊዜ አጥቷል እና ኦልሞስት በየቀኑ ማለት በሚቻል መልኩ ይጎበኘናል፣ ስቱዲዮ ይመጣል፣ ምክር ይሰጣል፣ አቅጣጫን ያሳየናል እና ዶክተር ስምኦን በዚያ አጋጣሚ እግዚአብሔር አብዝቶ ይባርክ አመሰግናለሁ ለማለት ወዳለሁ። ሌሎችም የሥራ ኃላፊዎቻችን የሚዲያ ቦርዱን ከኛ ጋር ማክሰኞ አብራቹ የምትሰባሰቡ ሚዲያ ኮሚቴ አባላትን እንዲሁም በአንድም ሆነ በሌላ በቀጥታና በተዘዋዋሪ አብራቹን ያገለገላችሁትን አመራር የሰጣችሁትን ሁሉ እግዚአብሔር ይባርካችሁ። መልካም በዓል መልካም አዲስ የሥራ ዘመን ይሁንላችሁ ለማለት ወዳለሁ። በድጋሚ እንኳን ለአዲሱ ዓመት 2016 በሰላም አደረሳችሁ ማለት ፈልጋለሁ። እኔም ማመስገን የምፈልገው በጣም ብዙ ሰው ነው። ስም መጥቀስ ቅድም እንደተባለው ትንሽ አስቸግራል። ዶክተር ሳሚን በጣም እናመሰግናለን። ዶክተር ስምኦን ለተደረገልን ድጋፍ የሚያደርግልን ክትትል በጣም ብዙ ስለሆነ እሱን ማመስገን እፈልጋለሁ። ከዛኛው ባለፈ ግን ማመስገን የምፈልገው ዳጊ ቴንኪው በጣም ከገባሁበት ቀን ጀምሮ ስለተደረገልኝ በጎነት እጅግ አድርጌ አመሰግናለሁ። የማላቃቸውን ነገሮች ብዙ ነገሮች ተምሬያለሁ። ኢንክሉዲንግ ሳተላይት እንዴት እንደሚስተካከል ሁሉ የተማርኩት ከሱ ነው። እጅግ አድርጌ አመሰግናለሁ ስላሳየኸኝ አባትነት መልካም ልብ እግዚአብሔር ያክብርልኝ ማለት ፈልጋለሁ። በመቀጠል ሽሜ በጣም አመሰግናለሁ። ካንተ ብዙ ምክሮችን አግኝቻለሁ። ቴንክ ዩ ማለት ፈልጋለሁ። ከዛኛው ባለፈ ግን በጣም አመስገን የምፈልገው እናቴን ነው። በእያንዳንዱ ጉዞዬ በጣም ትደግፈኝ ነበር። በጣም እያመሸው በመመጣባቸው ሰዓቶች ገና 24 ዓመቴ ነውና ከ24 ዓመት ልጅ አይጠበቅም ማምሸትና እኛ ቤት በጣም ስትሪክት ስለሆነ እና እናቴ በጣም አንደርስታንድ በጣም ትረዳኛለች በጣምና ደውሎ ቼክ ከማድረግ ጀምሮ ያለሁበትን ሲቹዌሽን ከመረዳት አንስቶ ኢቭን ምንም በማታቀበት እንኳን እንዴት ነው እኔ ማገዝ የምችለው እያለች ልታግዘኝ በጣም ተጠራለችና እናቴና ወንድሜን እጅግ አድርጌ አመሰግናለሁ። እና ስታፌም ቴንክ ዩ እና ደግሞ ድጋሚ እንኳን አደረሳችሁ። እኔ መጀመሪያ ማመስገን የምፈልገው የቅርብ አለቆቻችን ነው፣ ዶክተር ስምኦንን፣ ዳጊን፣ ሽሜን፣ ዴቭን እንዲሁም ስታፎቻችንን እግዚአብሔር ይባርካችሁ። በጣም ማመስገን ፈልጋለሁኝ። ነገር ግን በዚህ መካከል ዶክተር ስምኦን አንድ ጊዜ ትዝ የሚለኝ ቢሮ መጣና በጣም ተበሳሽተን በስራ ጉዳይ ነው እና ላይቭ ስትሪም የለንም ብዬ በጣም ተናድጄ ስናገር ምናልባት 2 ዓመት ወይ ምናምን ቢፈጅብን ነው ብዬ ተናገርኩና ለምን እንደዛ ትያለሽ? በቅርብ ቀን እግዚአብሔር መልካም ነገር ያደርጋል እንገዛለን ያለኝን ነገር አረሳምና እውነትም ያ ነገር ደግሞ እውን ሆኖ እግዚአብሔር ላይቭ ስትሪም ሰጥቶን ማለት እምነቱን ነው ያየሁትና ምን ያህል በቅርበት ሆኖ እንደሚከታተለን መጥቶ እኛ ጋር ኤዲተሮች ጋር አንኳክቶ መጥቶ እንዴት ነው ሰላም ናችሁ ሆይ ብዙ አለቆች ጋር ያልተመለከትነው ግን እኛ ስታፍ ውስጥ እያየን ያለንበት ሁኔታ አለና ዶክተር ስምኦን እግዚአብሔር ይባርክ፣ አንተንም ቤተሰብን እግዚአብሔር ይባርክ። ከሱ ጋር አብራችሁ የምትሰሩ በመላው የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋናው ጽፈት ቤት የምትሰሩ እንኳን አደረሳችሁ ማለት እንፈልጋለን። ከዛ በተረፈ ግን ዳጊ እግዚአብሔር ዘመንህን ይባርክ። እስካሁን ስላሳየህን ፍቅር፣ እስካሁን ስላሳየህን መልካምነት፣ ስለሰጠህን ምክር እና እንዳለቃ ሳይሆን እንደ ቤተሰብ ከኛ ጋር ስለነበርክ እጅግ በጣም አድርጌ ማመስገን ፈልጋለሁ። ዳጊን ማቀው እዚህ አይደለም ከኮልፌ ቃለ ሕይወት ውስጥ አቀዋለሁ የተመሰከረ የህይወት ምስክርነትም እንዳለው አውቃለሁና እግዚአብሔር ዘመንህን ይባርክ ማለት ፈልጋለሁ። አንተንም ቤተሰብን እንኳን አደረሳችሁ፣ ለመላው ኢትዮጵያ እንኳን አደረሳችሁ ለማለት ፈልጋለሁ። እኔም ብዙ ማመስገን የምፈልገው ሰዎች ይኖራሉ። በመጀመሪያ ግን ማመስገን የምፈልገው እግዚአብሔር ነው። ማለት እንደዚህ የሰበሰበን በመክንያት ነው። ያለ ምክንያት የሚሰበሰብ ምንም ነገር የለም። ስለዚህ እዚህ ጋር ስንሰበሰብ የሱ ፈቃድ ስላለበት ነው የተሰበሰብነው።
نا اگزیابیری مسکن مالات فلگالو کاتلو ما مسکنی مفلگو یه بالای علی کوچه چنن بتام ما مسکنی فلگالو بتهلی درگمو سپیشالی دکتر سیمون مولاتن بدم به ما مسکنی فلگالو مکنیاتون بفیتم ناورانه بر سلیه و تیوی مجمر یا عند چرچوست سلنه بر عند چرچوست انا من نعمل کنن ناوران لنس سلیه و تیوی مجمر بزن اگر دن ندارد گالن نه جمرال منو یالن تصفای سخته بتهلی بتهلی در مسرات تن بته کم متن بته با کرونا و تیم بدام به بزود تصفای است اندهونی از در رگه یسوع ما بر تاچا نبرنا ما مسکن فلگالو کاتلو یا ولونم یا کالیوت اگر گیوچن ما مسکن فلگالو مکنیاتم یه نسوس علوت سلاحنه این میدیان دیکفت نیام سران در نگین یه نسوس علوت سلاحنه زیاده رسن لولاتم یه لکه کبر مسکنه ایدرسه چو کاتلو ما مسکنی مفلگاو داغی نو داغی اینجا اینه من بیه ما راتن دال لبی نیالگم انده ثالک وندم یه مکرینیان اند تنهاش وندم یه من نگران نگاری سامانی اند آباد مادرگی لبته نگاری آدرگال نه ای تینک بیبی یه بته لی تامو بیم بنه برات های سوری بته نه سونا رتا لانی آدرگولی مالد که زیابیر گار خونه لیجین کامو تنده تناتا کولینج نه سوری بتام نه اند تناتا کولینج آکل نه میسمانی نه یا کالی نبرکو بتن چگر ایردانیال ودم من مرد گندال بته و دیانو و کا سلوسانه مثلاً یانو سانی انتنی در رگون نه بتام لکند آباد بزنگر ادر گولینیاد یا اون دم تاوت بازی استاف نو یو تیوی یا میسرانا کدوم دگاق من من دارانو یا ایلو بهت کاماتن یه تکلیت آنو بهت آم دک کاموش نمیلاتنم دگاق من نوت کلن منامن انزلالن آن دندی یه میسرو سروچنم لین سرانشلالن منام گم بذار لست دکاماتن یه تشفنو بگه اگزیابیر گردن که گوناتن سایلی کنیا کنده بله یه میتایو اگزیابیر کندنو نه یا اگزیابیری مسکن ماله تفلگالو بگه اتلاکو سرای اگزیابیر نه که زبم بگه تلگن یا دگاگ من دارانو بگه اگزیابیر بس هوا بار کنال نه از گل لاتشون ول لاتشونم تینکی ماله تفلگالو بیت سوی مامین نه تو چین وندم و چین اگزیا به هیری وار کاتشو بهت آمیر دنیا مننیم که دم دیویاله نبرنا اگی میالش نبرم این دنو زادی وی ما یونه نگر اس نکتوشال منم تا بیا کلونیم نه سلیت هگسون سلیت اردوین بهت سو و چین بهت آمام سگنالو نان تنم بهت آمام سگنالو اشی اگری تنش خودم بابا سنب استوال من دنو ابرانسند نور حیوت نم من کافلو سوچند موباد دبای ما مسجد مزاف کدوس ایم نو ملکام لادر رگم سگانای گبال نیت واله اون نه سلام لک اچاچنم دگنا دگمو داغیم بزی استافلای سلامت او آن تایت انسانو سلاسر رفا آن تایت انسانو اولم سمت اچونگل سوال انگی داغی نه بیت سبو جابر برکفت ولاد چود دلاغین تو بتمرت مکنیات داغی که زیاگلگلوته میلیاو بتمرت مکنیات نو ملو بیت سبونی زو و دبهر ما دوی شگرال نه با کل نجی میلیان آم بالو تکنولوژی بالب بتونو بزندم یک گزندم یا مکرن کنیا گرابروندم میکاتل یا زی استافا بالونندم میکاتل نو ملو من تاچن سومین نونو ارگاگت الن انگی آم به مچرشا اند پروگرام بیچانم میکارن زاره که استافاچن یمن شنیاو داغین یه مچ ارشام الکترون اندیاستال لفلن نه دگمو لسوال نمفک ایراک برود لمسایت استافویت زگاجو کیکاله ملک تاستال فو یانن کیکی کورسلنال بازیوی پروگرام اچن فتصامی خونال ودیو تیوی تکتاتایوچ یه
سكاون درس ستملكته ينبرو كغوللي اصوات ماكل ሲተላለፍ የነበረው ልዩ የበዓል ዝግጅት ነው እንዲህ እንዲህ ያለን አሁን በመጨረሻ የመጨረሻው ማጠቃለያ ፕሮግራማችን ላይ ደርሰናል ከፊት ለፊታችን ሁለት ኬኮች አሉ አንዱ ኬክ መልካም አዲስ አመት ይላል ሌላኛው መልካም ጉዞ ይላል መልካም አዲስ አመት የምንለው ለህይወት ቲቪ ቤተሰቦች ለመላው የኢትዮጵያ ህዝብ ሲሆን መልካም ጉዞ ደግሞ የምንለው ስካውን አብሮን ሲሰራ የነበረ ክፍሉን ሲያስተባብር ለዚህ ክፍል መደራጀት ከበላይ አለቆቻችን ጋር ሆኖ ትልቅ ዋጋ የከፈለ ክፍሉ አሁን ያለውን ቅርጽ እንዲይዝ ትልቅ ሚና የተጫወተው ወንድማችን ዳግማይ ውቤን ነው እንደነገርናችሁ በቅርቡ ተጓዥ ነውና መልካም አዲስ አመትንም መልካም ጉዞንም አንድ ላይ ዳግ እንግዲህ ሁለት ኬክ ምናልባት በመቆረስ የመጀመሪያው ሰው ልትሆን ትችላለህ አንድ ቢላን ያለው እንጂ ኮል ይሆን ነበር ትንሽ አጠር ያለ መልእክት ስሜቱን ይነግረንና ወደ ኬክ ቆረሳው እንሄዳለን በዚሁ የፕሮግራማችን ፍጻሜ ይሆናል እሺ እንግዲህ አመሰግናለሁ ሽሜ መቼም እንደምታቆት ስንብት በጣም ከባድ ነገር ነው መለየት ከባድ እንደሆነ ሁላችንም በተለያየ አጋጣሚዎች አይተናል እናውቀዋለን ስሜቱን በዚህ ሰዓት ለኔ የመጨረሻው ንግግር ማድረግ በጣም ከባድ ነው ግን አትሊስት ምስጋናና የይቅርታ መልእክት ባቀርብ ደስ ይለኛል ምስጋና እንግዲህ በዚህ ሁሉ ለረዳኝ ለእግዚአብሔር ትልቅ ምስጋና ማቅረብ ፈልጋለሁ አሁን ስሜታዊ ልሆን እችላለሁ ጌታ በብዙ ረድቶኛል ይሄን አገልግሎት እግዚአብሔር ብቻውን ነው የሰራው እኔ ምንም አደረኩ ብዬ የምለው ነገር የለኝም ስላገዘኝ እግዚአብሔርን በእውነት ከልብ ማመስገን እፈልጋለሁ በመቀጠል ባለቤቴን ወይዘሮ ዝናሽ ደጉንና አራቱ ልጆቼን ከልብ ማመስገን እፈልጋለሁ ብዙ ጊዜ ነው ረፍት ቀናትን ጥያቸው ይሄድኩት ትልልቆቹ ልጆቼን እንኳን ይረዱኛል ብዬ ማሰብ እችላለሁ አልተለመደም ግን አፍ እንኳን ያልፈታውን ትንሹ ልጄን በዛ ኮልታፋ እንደበቱ የት ነው የሚልበትን አጋጣሚ ረግጬ ሄድኩበት ብዙ ጊዜ አለ ባለቤቴ ተረድታኛለች ምሽቶች ስወጣ እረፍት ቀናትን ትቻቸው ሲሄድና ለዚህ ባለቤቴንም አራቱ ልጆቼንም ከልቤ ማመስገን ፈልጋለሁ ወዳቸዋለሁ ጌታ ይባርካችሁ ቀጥሎ የስራ ላፊዎችን እንዲሁም ደግሞ ጊዜ ለመቆጠብ አንድ ላይ ይሄንን ስታፍ ቲማችንን ማመስገን ወዳለው እኔ ስለራሴ ለመናገር አይደለም ግን ቲም ዳጊ ብለው ሰዎች ሁሉ ሌሎች ሰዎች እስኪጠክሱ ድረስ ከልማት ክፍል ከመንፈሳዊም ዘርፍ ብዙዎች በእኛ ህብረት በጣም ደስተኛ እንደሆኑ ሲናገሩ ሰማለሁ ይሄ ሆነው እናንተ ለኛ አመራር ለሐላፊዎች አመራር ታዛዦች ስለሆናችሁ ነውና እግዚአብሔር ይባርካችሁ ለማለት ወዳለሁ ሁላችሁንም በዚህ ሚዲያ አገልግሎት ላይ በቀጥታም በተዘዋዋሪም የተሳተፋችሁትን እግዚአብሔር ይባርካችሁ ግን ደግሞ ሁለተኛ መጨረሻ ማስተላለፍ መፈልገው ይቅርታ መጠየቅ እንዳለብኝ ነው ቅድም ብዙ አጋጣሚዎች ላይ ተቀስ ተደርገዋል እኔ አንዳንዴ ጫንላለሁ ስራውን ብቻ ላስብ እችላለሁ ስታፉን ወይም ሰራተኛውን ልረሳ እችላለሁ በዚህ አጋጣሚ አንዳንድ ጊዜ በስራ መጋጨት ያጋጥማል ያስቀየምኳችሁን ይቅርታ መጠየቅ ፈልጋለሁ በተለይ በዚህ አጋጣሚ ሊናዬን ይቅርታ መጠየቅ ፈልጋለሁ ምክንያቱም ከሁላችንም ታናሽ ናት ጫንላታለሁ ኖ ምልበት ጊዜ አለ ፈቃድም በሚያስፈልጋት ጊዜ ተጭኛ ታቃለሁ ሌሎችንም ቀጥተኛ ትዛዞች ልሰጥ እችላለሁ ያልተረዳውበት አጋጣሚ ሊኖር ይችላል እና ሁላችሁንም ያስቀየምኳችሁን በጽፈት ቤት ደረጃ ያላችሁትን ያስቀየምኳችሁን ሁሉ ያሳዘንኳችሁን በእውነት ምህረት እንድታደርጉልኝ በጌታ ፍቅር ጠይቃለሁ እንድትጸልዩልኝ እንድትመክሩኝ አሁንም በተገኘው አጋጣሚ ተወደደውን ምክራችሁን ግሳጽያችሁን እንድትቀጥሉ ይሄን አደራ ለማለት ፈልጋለሁ ጌታ ይባርካችሁ هي
كزمن زمن أشغاطو عم تعطوشن أسالفو أنو جنب ملكام لوتو هزي درس كوني بغيتا مرتو بستو هزي درس كوني بيسو مرتو بستو ألات ياسبو مني لالهونم اكدو مكتو عزكنا ونم እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ነገር ሁሉ ለበጎ ለመልካም እንደሚደረግ እኔ አወቅ